ويلكم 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 لو ما عندي نا ارترا ناطنت ناطنت ما لو ما عندي تراويام كلهم انكوا انكوا نمبر 30 عمت انكوا ابصحكم يبل ومولا عالم زلفهم ناطنت لو ما عندي نقولاتنا ابزمنا عالم بخمسه طفو سبات شمع عفن ولا علمنا ما قلناه لهنا كبرنا نعلمت نمر حزب العالم ف نقول حق وسكاب نمر حزب اترا نقول حق وسكاي يقول معناتي زاري ينيا نعلمت نو نقول درسنا ناقمتاچن او ويلكم فريندز ويلكم ويلكم اوكي توداي از ماي هوليداي ماي كانتري ويز ريال بيبل ويلكم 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 Today is celebration Eritrean people. Welcome to Eritrean number 30 amat natnatna. Inkwa hagwasanna nkhulatna. Salamin fustain. Zaha khabri khabri nitam sawatna malatin ana khulu natnat zam tsuhwatna. Na atun kazi khabru shuma wala alama lahu malati. እንታ ሀገሰና ክብሪ ለሁሉ ማለት አማንጌ ወይ አታይ እና እነት ሸር ሰብስክራይብ ካገበረኩም ሆ ቡና እንዳገበርኬ አባባ እንዳገበርኬ ኦ ማይ ጋድ አረረ ማሰውኔ ገባ ኦ ዛሬ ቀናችን የናጽነት ነው እንደዚህ ተክስ ያለው ሁሉ በኤርትራ ደስተኛ ሆናችሁ እንኳን ደስ አላችሁ እንኳን ሰላም አደረሳችሁ 30 አመት ንሁሉ ነው ንሁሉ ንሁሉ ሰው እንኳን አብራ ደረሰ አሁን ትንሽ ዝፍን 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 እናርግና ቡና ጠጣለሁ ለለለለለለለ እስክስክስክስ ማዲያ ማሪያ ኦኬ እዛ ማርኛ ላይ ደነስኩት እጅሃ ትግርኛ ትግርኛ ዘፍናላችኋለሁ አማርኛ ዘፈን ተደለ ማዚቃ ዩቲዩብ አይወድም ማዚቃ ያረኩትም ዩቲዩብ አይወድም ማለት ነው ማዚቃ አያረኩትም ዩቲዩብ እንዳዘጋይብኝ ማዚቃ የለም ዝም ብሎ በውስጣችን ብቻ መዝፈን ነው ሀ ተገኛለ
አማርኛ ወላ አማርኛ ነው ደግሞ ግርኛ ሰማች አይደለ? አዎ ክሊክ ክሊክ ሰብስክራይብ ካንዳርጉት ዛሬ ደስተኛ የደስደስ ነው አማርኛ እሺ ተባረኩ። ወይ ወይ አፈን እንባባ አለ እንባባ የበላ እንባባ የበላ ሁሉ አለ ዛሬ እናንተ እሱ ዋሽ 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 አንደኛ ለሁላችሁም እዚህ ያላችሁ ሰዎች ምታጉዙኝ ክብሪ ቡዝነት እግዚአብሔር ስጣችሁ ክብሪ ስጣችሁ በጣም I'm happy with you guys. I love you all people this. Yeah. አሁን ቡና ነቅደላችሁ እስቲ ቡና ጠጡ። ለእናንተ ቢለ ለፈላው አቤት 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 ቡና አቤት ቡና thank you so much thank you so much ገባ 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 ብሎ ቡና ነጠጣስ አቤት አቤት እናንተ እኮ ስትወልደኝ አረ አቤት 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 ማሻአላህ ማሻአላህ ኦ ማሻአላህ ጂቱ ፍሬንድ ማሻአላህ ፍሬታ እንኳን ሰላም መጣህ ዋ ከማገርና እንኳን ሰላም መጣህ ያ ለማ አንቲ ላይ በዓልና ጽነት እንዲው ንሙሙሉ ህዝብና በዓልና ጽነትና እንኳን አብጽሐከው እና በልና ቡና ገርናለና እንኳን አብጽሐና እንኳን አብጽሐኩ እጅ ጻልማቲ ጽባህና ነብሮንህና ቡናና እንዳሰተና እህስ ሐጂ ወይ እስከ ክሊክ ክሊክ ግበሩስኪታ ክሊክ ክሊክ ሼር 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 ግበሩስኪ ለማዕድ ማዕና ተናትናይ አንዴ ሐጉስ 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 ዋ ዋ ዋ ዋ ወይኔ ኬክ አሁን በቴሌፎን ያረጋግስክን ያያችሁ በስመ አብ አረ ፍቅር ህዝብ ስንት ፍቅር ህዝብ ነው ያላችሁ ፍሬታ ጽፍ ሞባይል ከፍተን ደ አፍሬ እክሌ ለማንተ ላይ በዓልና ዘመት ማዩ በዓልና ዘመት ማዩ ለማንቲ በዓልና ዘመት ማዩ ዋው ያ አደና በዓልና ጥነት ነው ለማንቲ ቴንኪ ፍሬታ በዘናኩ ዋው ቴንኪ ዩ ኮሚኒቲ ቦራዲስ ላስት ቴንኪ ዩ ቤቲ ቤቲ ቴንኪ ዩ ዘዱ ቴንኪ ዩ ካም ቦራት ቴንኪ ዩ ዋው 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 ኢስ ያረብ ማሻአላህ ማሻአላህ ጂቲ ሐቢብቲ አና ቴንኪ ሐቢብታና ሁሉም ማሻአላህ ዋ አድሃመት ኢላ ወይ ኢርቲብ ዌልካም ዌልካም ብራዘር ዌልካም ብራዘር ለማንቲ ለሁሉም ለሁሉ ህዝብ በኤርትራ ዝሕወስ ማለት እዩ እንኳን ደስ አላችሁ ያልና በዓልና ጽነት ነው ዛሬ
እኛ እንደዚህ ነው የከበርነው እንኳን ደስ አላችሁ እንኳን ሀገሰና እንኳን ሀገሰኩም ህዋትና በሙሉ ሁሉ ዓለም ዘለሁም አድና በሰላም ናማታ ቴንኪ ፍራታ ሐፈይ ኦ አትስፈሲ አትስፈሲ አውሮፓ መጽሐሪ እኬ ኮና አፍቋደነ አንተ ቴንኪ ቴንኪ ሰንሐማ እስኪ ባንጀራና አለምሲ ምንም ቴንኪ ቴንኪ ዋው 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 ካታካታ አታንተ አረ ዛሬ ምንድነው የምናርገው እንታይና ነው ነው ማንቲ ማከ ተው ይዘለነታ ማባይለ ለተፈነ ሰዓት ከመያለ ወልሐንቲ ማባይለቲ ዋው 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 ቴንኪ ቴንኪ ህዋት ቴንኪ በጣም እንደማስወንከ ቴንኪ ባንዴራ እንደሐምጽ እዚህ ውስጥ ያብረለ ማአና ተነፍና ለማንቲ ማአና ተነፍናዩ ናጥነት አቤት አብዓደና እንደ ጎይላ እንደ ጻወታ ነው ወላ ዝም እንደ ኮራና ሆይኑ በቃ ግን ሆነ ሀፈም ዘገረ ቀጥሮ ዒልና የምስም ሐዘትና ሆይና እንዲሃ አብዚ ገዛሃ ለማንቲ ነትራያ እዲ አልሐምዱሊላህ ዋው ቴንኪ ሶ ማች ቴንኪ ጋይስ ቴንኪ ዩ ቴንኪ ዩ ቴንኪ ዩ አብዚ መጻፉን በጣም ቴንኪ ዩ እንዳማስገን ከእ ዋው ሼር ፌስቡክ ፌስቡክ ሼር ገብራንዴ ዋው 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 ሰፈሙ ፌስቡክ ሼር ገብራይ ባብሊክ ቴንክ ዩ ጋይስ ቴንክ ዩ ሶ ማች ቴንክ ዩ ቴንክ ዩ ቴንክ ዩ ቴንክ ዩ ቴንክ ዩ thank you so much freta thank you kullakum thank you hailekam I know my friend thank you mashallah jitum jitum alay albayt hagira thank you so much I speak arabic but later was later but I forgot arabic rasi ayom baray no arabic ke hejinta hagobrol kime kusasai hanta tadalikum እዘፍናለሁ ከፈለጋችሁ ተሰሰ ይፈረት ኦኬ ቴንክ ዩ ጋይስ ቴንክ ዩ ቴንክ ዩ ቴንክ ዩ ለማ አንተ በአላ ደለት ማይ ቴንክ ዩ ዋው ፍረታ ሐፍቴ አትሰፈሰን ተብረክ ተሰበይት ይፈረታ ተባሉ ጋልኮ ፍረታን አንተላሃ ታሜ ፈቶክና ኤሮፋ ሰባት ጣሜት ፈፈክል እስኪ ጣሜት ስብል አብል አብል አስብል አብል አሰይደል ሰይደል ፍናለሁ ለጣሜ በጣሜ ዋው ቴንክ ዩ ቴንክ ዩ ሼር ሰብስክራይብ አንዳ ገበርኩም ከትርስዑ ክሊክ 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 ከትርስዑ ሐዳሽ ዩቲዩብ ናታ ያህጉስ ህጉስ አብልኩኒ ከምዛ ያህጉስ አብልኑ ዘለኹም ከአ አምላክ ያህጉስኩም በጣም ይሁት ሀጋግዛለህን ዩቲዩብ ናተይ ጽቡቅ ተይዳላ ጽቡቅ ተይዳላ በጣም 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 ተሐብሰ በጣም ዋው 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 ቴንክ ዩ ጋይስ ቴንክ ዩ ቴንክ ዩ ቴንክ ዩ ቴንክ ዩ ዋው ዋው እስኪ ቴንክ ዩ ሶ ማች በጣም በጣም ፍሬንድ አረረረረረ እንዲ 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 ጥናስጥልይ ጥናስጥልይ ቴንኪ ቴንኪ ዩ ቴንኪ ሶ ማች ኦ ማሻአላ ዋው ቴንኪ ዩ ቴንኪ ኤኒ ፍሬንድ ቴንኪ ኤኒ ቆንጆች ቴንኪ ዩ ቴንኪ ዩ ሉሉ ዳግ ዳማረካ አባነሽ ቲብ
I know. Balu. Allah to my friend. Thank you. Kuratist Allah. Bonat yam. But I'm what that you just know. Nante. But I'm. Bonat. Say bonat. Thank you so much. Thank you. Allah to thank you. Thank you. ዛሬ ምን ነው አበደሽ ነው ትብሉ ማጣስ ትበየሪሽ መጥቻለሁ አቤት አቤት Thank you so much. በጣም ዋው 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 ዛሬ ያገራችን ባል ነው በጣም በኤትሪያን ፒፕል ደስተኛ ሆናችሁ እንኳን ደስ አለን አብራን Thank you. ወማንቲ አዛውልኩት ይሄ ለማንቲ ከማያት ብለት እንደለፈው እስኪ ዛሬ ትንሽ እንደዚህ እንቀመጥ ብዬ ነው ያዙ ላችሁ thank you በጣም thank you hi my name is Lona Sidon hi thank you guys Thank you so much. Lona Sidon, hi. Link alone. Link koi share de tharge share naragalen. እንደዚ ሸር ለማንቲ thank you በጣም በልዩሁ ሰላም ረከበት youtube I know everybody know my mobile I have after that I check ሁላችሁም ከሪያኩሜ thank you በጣም ያመስግንኩ ነው ዚህ የመጣችሁ በጣም thank you so much በጣም ቤቴ wow 10 ሰው እንደዚህ thank you so much wow እንደዚህ ነው የምደረግ እህታችን ካለች እንደዚህ ነው የሚደረግ ክሊክ ያረግና በቃ
አዲስ ከሆናችሁ ሰብስክራይብ አድርጉና በኋላ ላይ ነው መለሳላችሁ ለቤታችሁ ሰብስክራይብ ግበሩ ላይክ ግበሩ ሼር ግበሩ ዛሬ የሀገራችን ባል ነው ሁሉ እንኳን ደስ አላችሁ ሁሉ ሰው Thank you so much. Thank you so much. Thank you. Thank you. Thank you. Thank you. Thank you. Thank you. Link, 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 link. Like, I link. Okay. Thank you, Aganesh, YouTube, I know, friends. Thank you so much. Wow. Okay. Okay. Feel it. Okay. Thank you, lo ma'anti wa tabelhum. Lo ma'anti nkhulluna yba'alna tsnatna ilo ma'anti number 3 amat. እንኳን አጽሐኩም በሙላኩም ሙላ ዓለም ዘለኩም ኤርትራውያን ኢትዮጵያውያን ሀዋትና በሙላኩም ደስተኛ የሆናችሁ ሰዎች በሙሉ እንኳን ደስ አለን እንኳን አብሮ ደስ በአለን እናንተ ከሀገራችሁ እንደዚህ ስትስክብሩ እኛ እንደዚህ ደስተኛ ሆነን ንሁሉ ሰማታት ይሁን ወንድማችን ይሁን ለኛ ብለም የሆኑ ሰዎች ክብሪ ነርግላችሁ ሁሉ ነሁሉ እነሱ ምን አረጉት ክብሪ ነሁሉ ክብሪን ሁሉ ነው ዝቦነት ይሁን የሞተ ሰው ክብሪ ሰጣቸዋል መንግስት ሰማያት እነሱ ይቀበላቸው ክብሪ ነሁሉ እስኪ ብናተ ደግሞ ኦኬ ኦኬ የረ ያለሁ ህጂ ማናላ ሊንክ ኦኬ ዚያው ካንስ ሊንክ ተልክም ስዳዳ ሼር ገረመለህ ገብራልት ካ ሉና ስዳና ኢፍ ዩ ሃቭ ሊንክ ፕሊስ ሰን ኦኬ ዌት ወላ ፍሬታ ትደልት ሀንክሽ ከምስ ያለው ማንት ሼር ሰብስክራይብ ድገበት ሰምተልዩ በሐባርፈና ሼር ኩላትና እንገብራለና እንሐስኪ አብላ ማሐዘሙ ቴንክ ዩ ሶ ማች ሰብስክራይብ አግቦሩ ሰብስክራይብ ሁሌ ሰው ሰብስክራይብ ያርግና በቀን ባንዴ ላይ ወሰዳችሁ ብሉስ ሰብስክራይብ ምታርጉ በቀንና ይደረክ ኦኬ ኦኬ በቃችሁ እስኪ ማን አላብዚ ኦኬ ጸንሒ ቢቢ አንሐብዚ አጓል አላብዚ ሰሙ ቆይ እንኳን ሀገሰኩም በሙሉኹም ህዝቢ እንኳን ደስ አላችሁ እንኳን ደስ አላችሁ ፍሬታ መጥናት ስለ ሰዲዴ ነረ ኦ ሰላም ሁላችሁ ማን ጎሉ አባይ ሰላም ቤተሰብ
ኦኬ አው ሁላችሁም በተሰብ አርጉኝ በኋላ አይነን መለሳለሁ ወደ በዳችሁ እኔ አዲስ ነኝ በጣም በጣም ያግዛችሁ ነው ክብሪ ቴንክ ዩ ሶ ማች ቦነት ቴንክ ዩ ቴንክ ዩ ቴንክ ዩ በጣም በጣም የኔ ዩቲዩብ የሄደ ነው በጣም ቆንጆ የሄደ ነው በእናንተ ነው ዝሁሉ በእናንተ ነው ቦነት ሁሉ ሁሉ ያግዛችሁ በስማ እኔ ዛሬ በስማ በጣም ደስተኛ ነኝ ቦነት ዩቲዩቡ በጣም በጣም ሞቶ ሞቶ ከዛሬ እናንተ ነው ያረጋችሁ ሞቶ ክሊክ ክሊክ እንደዛ ላይ ሁሉ ሁሉ በከሰብ ፍቅር ከሰው ቆንጆ ነው ቦነት ጥላት ኖ ኖ ኖ ኖ ጥላታ አታርጉት ከሰው ፍቅር ስታርጉት ፍቅር ይመላል ጌ አምላክ ይመላል አሁን ይበጣናል የፍቅር ዘመን ነው አሁን እስከዚህ አጓል እንደደለለሁ አሁን ሰከንት እንጂ እስኪ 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 ያ ሰላም ሰላም ሕጅሃ እንኳን ንበዓል ናጽነት ብጻሐና እንዲና ንብል ነርና ፍሬታ ፍሬታ አንተ እስኪ እንኳን አደረሰሽ እንኳን አብሮ አደረሰን ሄታችን ኦ አታክልቲ ቆባዝጊ አታክልቲ ቴንኪ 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 ዋ ጀማ ወልዕና ለና ለማንቲ ንበዓልና ጽነትናዩ በቃ እንታ ምን ይደረክ ለዚ እልልል ነው በቃ እልልልልል ነው ምደርጉ እስኪ እልል ነው ምደርጉ እልል የሚያብል ጊዜ ይምጣልን ነው የሚብለው ሁላም አጥቶቱ ባርስ ከተቱ ክሊክ ክሊክ ታጽቆት ይሁን ወጥ እስኪ ለማንቲ ወሮፈም ዘገርና እና ምሲና ህዋት ከምዚ አንደ ሳዕሳና ይሄ ዋሁላሁ እዛ ሰበይት ጸይቅላ አብ እርጋና ጸይቅላት ብለለሁ አንዳንዴ መደሰት ቆንጆ ነው ዋው ዋው ማሰባለሁ ለማንተ አብተ ሐሰብኩ ነረ ግን ማዕና ጽነትና እንዲ ሎን ሰላ ሊንክ ሊንክ ስደዱ ሼር ሰብስክራይብ ታርጉ ሊንክ ከተሰደደ ሊንክ አሪፍ ነው ሊንክ ሊንክ የታከተ ፍሬታ ወይ ፍሬታ እንት ሄዳ ሰሐቅ ሰሐቅ ወረልክ ዘሐፍትስኪ ሰሐቅ እስክቲ ሄዳ ዋ ንሰሐቅ አለና ፈልሕጎስ አለና ሁላሁም ሕጎሱ ትስሕቁ ንሰሐቅ ንሕጎስ አለና አቀይዶ አታሩ ሰብ ዝፈስተ መረኬ ራኩ በቃ ወማዓት ማዓት ማዓት ፍሬት ሐፍቴ ጎል አቦይ ኮኖ ኮና ጎል አቦይ ቴንክ ዩ ሶ ማች ኩላሁም ቴንክ ዩ ቴንክ ዩ ቴንክ ዩ በጣም እንደማስጎንከ ዋው ቴንክ ዩ ሶ ማች ቦነት ማዓሰብ አለሁ ማሻአላህ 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 ቆርብ ከነዛ ረብ ደህጅ ቆርብ ናይክስታይ ወላ ንጽባህ ካለ ማዓት ንገብራ በዛዕባ ናይ ሽኮር ከነዛ ረብ ሓሲብና የራማ ለማዓት በዓልና ጽነትና እንዲ ይትረፍ ሓምዚ ኣገረ እንታይ ቀደም ባርቲ ነይሩ ጎይላ ነይሩ ንፃወት ነርና ምስ መሓዞት ንኸይድ ንወፅእ ነርና ሎሚ ግን ኮረና ስለዝኾነ ዝወፅእ ሰብ የለን ኩላኹም ቴንክ ዩ ወይሎም ማዓንቲ ወይሎም ማዓንቲ ብእውነት ይብለኩም ኣለኹ ብእውነት እንኳ
ደስ ይለና እንኳን ደስ በለኩም በአላህ ጥነት ናይ ነው ማንቲ ፍቅር ዘለዎ ደስ ተስኪ ያርግልን ያ ፍቅሪ ፍቅሪ ደስታ ይሆናልን እስቲ ከኔ ጋር ካን አላዚ እስቲ ያ ያ Thank you so much, guys. Thank you. Kusasaalkum tadalehum kusasaa qurub tadalehum kusasaa qaile. Inzuhum sufasta hablum qurub kusasaa. Boyna sila boyna. Baale kusasaa. Thank you. Aragay, like, atakilti. Yeah, I'm agbaru, share, like, gbaru. Lomma, I'm agarna atina lana. Mashallah. Abbo, thank you. Yu'l, yu'l, iski. Karma, antu, za, az, YouTube, kustay, ha, gabra, la, ma'la, lik, ma, t'awot, ha, gabra, la. Yu'l, lu, t'awot, walu. Fira, ta, ha, ta, thank you. He wants lawmakers to address his wife. Wow. Thank you so much. Wow. Abit. Ma'asawli alachu. Thank you so much. Bita'ami, thank you. Mabali for end harik sile. Wow. Thank you. Tamit enkin da masgan nayna ufa abro ufa habgosna hawat bumulahan abro fazalahan mula ala bdalaw hawatna ufa nam ba 3 amat hawasin fuqran dalawna ma amata wow Thank you so much, guys. Thank you. Wow, my friend name at the bus. My friends, easy. Wow. I'm the other governor. I'm the other. Sarah Telecom, the Hans Rahidu, the Riohom of Matsahom. Thank you. Thank you so much. Thank you for it. I have to thank you, but I'm thank you. Why? Today, I'll be doing the long and it's a few hell of a freight out of the thought. The hell of a thank you. Thank you so much. Wow, the army, comes get a list of the girls and of the family. The farmer, yeah, Greta, and his welcome. I said, at the end, and I don't know. Tell me, can I ask you? Can you give a real girl in the air, Greta? Wow. And his Freta. Freta and Tahil can't wait to read that one. Thank you, guys.
Thank you, Uski, Uski, Gala Hazu, Gala Hazuski. Thank you, thank you. Hadish Tonkumka, share, subscribe, go over home, Abzinate. Thank you guys. Thank you, Loma Antine, and not some of you. Comes get a hectic of the Lokum, Bunagere, and Baba Gere, and Lokum, Lahom, Snukulu, Baba, and not Natnai Loma Anti, and Baba Zabaha, and Baba Lok, and Baba Bulu. What is Baba Malifada? بنلاقو ولا مو في لا تكون صباح كده أنا مرات مثلاني في ده أنا مرات دي لو صباح thank you أنك هذا رشيد بركة thank you جيركي ساعتك من إيو إخي أجوكي إخي ما تهبتي كم دي جيركي ساعتك من إيو أوه هم كبرن تيرا سبسكرايب سيل بونت فرات حفتي سبسكرايبس يحجزان اللي هو بطعمي تخيل تصبق خيلا له وتم ايتو باتي حالا سبسكرايب سبسكرايب كمان اللي ده عنده زي سبسكرايب ساعتات دون كمان خمس دقيقة كانت ديمو اللي اخيب اقامي رمو سبسكرايب ده اخو قبر يوم جانا الحوات اللي هو جانا همات يوم همات يوم هماتو اليوم كلهم اسراوا لابين لكم كلهم يخدر ليمي زيهم في جفر كم إذا متقبلين حواتي وغيره ما زلوا إذا سبسكرايب ناتي بس هم كأله الكورونا أوروبا thank you بتعمي كلن زين تقبلين حواتي السنة اللي حق ذا نزل الله سبسكرايب كتريه حنت شرط قبلك شرط قبلك حد فعلا من يا أب جرمان الله أنت من يا ودش ما شيء غير هليني روا قدما بتعمي ده مسلم كي فرات صحبتي فاطمه ساعتات مليكه تفان الصفداء مليكه ساعات وهم زي انا غبرك ورف استحم تصيب يوتيوب كستاي درف سلا دي فوتي سلا درفي حما الى ما يعصوا كاي درفي حما Okay. وأما ملية خمس جرفي خمس جرك خفاتي كفيت كي غمزي كفات ما حدا مشت مسافة نمسي خمس جركي كندي جرك الله خاف دوت يا ربع زعمت جرك ولا جنا يوتيوب نات كندي جرك الله خاف دوت يا سلام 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 When you share, thank you so much. When you share, back at the yeah, when you share. Then I should have a salamatash. No salamatash. Zarin does it, but a mother's son does it, and then they have. As well, you know, Adela. Some of you, thank you, when you share. قول سبسكرايب كابش إحنا الأعلى لكن مثلاً مالي إحنا فجينا تخص أي حد يجي ساعات كم ذي خوفات يا أقرب أقرب ساعات خوفات يا سلامني سلامني وين شيء تي سلامني مكوا نزي بيت متاش ولا تنيا جزني متاش مثلاً إذا كده ما تجلس متاش thank you sister But I'm a Muslim, thank you. But thank you. I'll be sorry, but smile. Keep running up in the statue, who latch bonnet? I'll be it. Thank you. Thank you. The amount. I'll never show bonnet, Zari Nabre, Zari Addisamati, Trano, Dazi Bunna and Babari give. إنه مشهود نقول له سو مقعد سالو thank you يا نبانجو thank you thank you thank you thank you كم دقيقة مليئة حجون مليئة أنا لك ساعات أنا لك مليئة
حدش زخونكم كافر لكم عرض مسيحهم دلكم معك حمش بزح سبع لكم وجن سبسكرايب أكبر وأفتحوا سبسكرايب برو ليه واضح بزوها سبسكرايب شير برو تيجي نبرة thank you بنا أمرت أتش no أدلم هلا تنيا له نف إفعل الشال من نمت أجمي لهم بنا ما بسمع إفعل الشال بونت أجمي لهم إفعل الشال بنا له فندية فندشال له بونو thank you but I'm thinking that must look at مع السبب مجهو واو قولي داخل نقرة ولا عندن دسو يمتن دزي اندي تادرش اندي توالش يالي يمي هيدسو يلا مطو مطو كاريك نو قنج سو نيمت اشو بونت بونت عبيت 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 كسو كو فكر كسو مارك بوت ام حق قنجانو እንኳን ደህና መጣሽ እንኳን ደህና ቆየሽ የኔ ቆንጆ ቡና ቡና አለ እዚህ ቡና አለ ኩትፎ ከፈለግሽ ቋንጣ ፍርፍር አለ ከፈለግሽ ቆሽ እዚህ የታሸ ጎመን በኩትፎ የታሸ በጎመንና በአይብ አለ ሁሉ ይሰራል እና አንቺ ማማ ይሆናል ነው እንዴ ሞልቷል ሞልቷል የሚበላ አረት ሀሀረ ዛሬ በስማ በቀደም አሰው ነው የገባችሁን በአሰው በስማ ዛሬ አሰይ በተክርስቲያን ነው የሆኑት መሰለ ቡና አለ ምና አላላላላ አቤት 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 ወይንሸት የኔ ቡና አመለጠት አለ ወይንሸት ይቼ ነበር አለ ቴንኪ ሲስተር ዋው ዋው አቤት ዛሬ ማሰውን ባንዴ ህሉ ነው የመጣው እስቲ ሐድስ ተተኩም ከአ ሼር ሰብስክራይብ ላይክ ግበሩ ላይክ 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 ግበሩ ኦኬ ምልእዮ መሐመድ ገርፍ ብለከለሁ ሰዓታት ኩሲ ከምዚ ገርፍ ምልእዮ እቲ ክስተይ ተመል ይኸልቲ ምልእዮ አቤት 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 ስክብዝ ለሐንተ ሀገር ገብረት ላይክ ላይክ ነባ ላይክ በስማም ዛሬ ብዙ ሰው ነው የመጣኝ ቴንክ ዩ ሲስተር ቴንክ ዩ እንደዚህ ድርሽ ብላችሁ እንዴት ዋልሽ እንዴት ዋልሽ እንዴት አደርሽ ያልሽው በቂ ነው የመጣሽ ቤቴ ነው ቼክ ያርግሻለሁ ሁሌ እመጣለሁ ከቤትሽ አሁንሽ አጭሻለሁ ፍሬንድ ነኝ እናንቺ ቴንክ ዩ ፍሬታ ሀምድ ገፍ ምል ይብለኪ ወ ሀምድ ገረህ ሞለ ሀምድ ገረህ ሞለ እንታይላ ሃፒ በርስዴይ ኤቭሪዋን كوم وكوزور اي اوا ملئيو نحنا حاب خستاي جبري كم زيغركي اتيا اني حجي مزاربي تبلين كوين بري بزند علنا زي تا كمبيوتر ناسي اجي انا مسبع عندي زي احوات الله ثاني اكتو مزارب لو بلا علي معل لي قال مل لو اجي هم قرنا ان علنا لا بلنا بونك اتو خلخ نغرني انا خاصي بسخ مولو ما انت بو علي ولا حق زكي هم غير ساعات እንዴት ተሐጋገስከኝ ወላ ዝናትኩ እኮ ሀምዝ ገራ እዚኩ አናቴ እኮ ዩቲዩብ ገና ይደለኩ ወላ ዝና ዳት ነግርን እኮ ብናትኩ ከፊትና ማማ ናዓ ከመማላ ኩልኩኒ ረጸጋኝ ወላ እንደ ሐርካ ናዓ ይመሐገስኩን ሀምዝ ገርከ ከምተፋው ተኸይኑ ከሐቲት የሞ አና ሀምዝ ገሬ ወላ አልኪ ንስኻ አደ ሐርካ ነፍቲ መቅራበይ ከም ገርከ ካና አይ ትግዝኒ ያ ማም ገብራን እኮ ሳይ ላይ ሸለኪ ገና እንደደለሁ ሰብስክራይብ ይብለኝ ግን ገና ስለደሆንኩ እናትክ ስለደበለ
حتى تمو الخوض دخلنا وقامنا نقبر لا تقول عناي لو عنا تكون تعاوز الله خم بجلا سخاء خم تقبر ساعتها يرأي لك شهر لا قبرنا خمين دقبر هذا الله عزيز كلا تحبابي سكاي فريت تحبتي وثي قانا عمت على وقانا عقلا تجوار حاجة هذا لا ما عفا حب الزكام تخفيتا ملو معنتين دا ساعة كده بنين دا قبر كده وحواسك اللواني تسري المحاط ما حدث اللواني من دا قبر لا قطره وي قطره تتوسد وقا دا قطره وسيد كده تخاني قطره تتوسد بنين مستدى داوالنا ايمون لني مسنجر لني كله استغرام لني مستدى داوالنا سلام سلام حوات انكم عبد السلام متاخو ملما انت ني بعلنا صنتنا تصاوتنا قرب حالفكم ساع ساعيد نيرو دانس نيرو هم لا غبرنا كم لا غبرنا ياي يو زي سميتي سي ام ارا غا صيق الله حيتولو صاوتاي لما انت حدش دس دسي ني دس دسي ما يسيتي انا ما استاي ستني حق زربا مستطيع ما يفلتني ثانك يو وني شات سغاو فنتني غري قيس بطامي مسكن كل هتي بطامي كلهم قاش حدش تفهمكم بقى ازيم زمصاهم يوتيوب انتي لكم سبسكرايب تغبروا كومنت تدفوا انا ها تملسح ما تصكمي كومنتي شير نغبر لكم شير كات غبروا لينا عاي بملخو ما تنسوا يوتيوب زلخ بابزي همزي أن قبرت حاجة جزو من حد تحققات صبغي مسحواتك، ها؟ ما تحققات صبغي. قلت رأيك توصيات أبونير. واو ما شاء الله سبع لبونة ولا كلها صبغة صب. كان هذا بقول لما تثري معصب أتي تثري اللي علي كندا سبعة مسدكي. لعي سلاس تميت السبعة فيني بقول لما. بتعمل صبغة خمسة ترى إلكي بتعمل صبغة صباح خاء خل نجرنا حوات مزحف خل نزلوا يموتوا حدا حدا بنا ده سنة بنا زخون نجر أنت زي عم تيجي دل خلوا ما عندي بزعم جسترايت جسترايت استمك استمك زلكن جسترايت ታይት ገብራ መስልክን ጻባ ትሪኦ ወለኸ ጻባ እዚ ሊዶ ከብድህን ኤምቲ ስታማክ እንቲ ዝፈ ጥርሓ ከብድህን በዝብዝክን ጻባ ሊዶ ንጉሆ ንጉሆ ዋን ካፕ ዋን ካፕ ክሰት ያለክን ገስትራይት ጨጓራ ምናምን ያላችሁ ሰዎች ምን ታረጋላችሁ መሰል አንድ ካፕ ባዶ ሆዳችሁ ባዶ ሆዳችሁ ከተነሳችሁ ባዶ ሆዳችሁ ቀዝቀዛው ሀረጋችሁ እዚ ሊዶ መጠጣት አለባችሁ ሊዶ በጣም ሀሪፍ ነው ለጨጓራ ነገስትራይት በደም ቆጆ ነው እዚ ሀሪፍ ሊዶ ሁሉ ሰው ያቆታል አይደለ ማያቆሰው የለም ሊዶ ጨጓራ ገስትራይት ያላችሁ ሰዎች ማለት ነው እዚ ሊዶ ሀሪፍ ነው ውሃ ቀዝቀዛው ሀ እንደገና ሹከር ሹከር ዘለው ወሰብ ሹከር ዳቢቲክ 1 ዳቢቲክ 2 ዘለኩም ሰባት አ ሹከር ሹከር ዘለኩም እንታይ ትገብሩ መስልኩም አይ እሬ ጸንሕ ሰርደል ሄጂ ሄጂ ሹከር እንታልኩም ከአ ሹከር እንታይ መስልኩም እዚ ቃርፋ ሪኩም ወይ ሆብዝ ማንንም ሰፈልጦ አይ ቃርፋ ነሻሂ እዚ ትን ውሃ ይዘብ ማይ ተአልፎምሽ ማይ አሊኩም ንጉሆ ሐሐንቲ ከምዚ አካብ ጥርሐ ከብዱኩም ትሰትዩ ሻሂ ኤቭሪዴይ ሻሂ ትሰትዩለኩም እዚ ሽኮር ዳያቤቲክ ዘለኩም ሰብ ቃርፋ ትዝበለፀ እዚ ሰለሜ ሌላ ለትፈልጠሞ ሰለማ እት ዝበለጸ ቀርፋ ዝበለጸ ይ ቀርፋ ዘይቆጠ ሰብለን ሽኮር ዝኾነ ስቴከር ይገብሩ ካልአይ ዝሃ ጥንሕንማ ሆምጻ ይሃንተ ነገር ካላ
week, and we'll be explaining coming up in a few minutes. So see that. That should be fun. Watching the other one. الروز انا حنساب شرني قبلنا تمسي في الامان انا شكر يا زلو وسب قال ما لا خريقكم محنساب او ربها لو حدا حاول ناس نقر نقل سلا زبالة بعلنا طنحنا ودينا هنا يجي ازي انتاطي عندي انتاطي اعتري قالهن انتاطي نوزي انتاطي كلي عند مانكا كوها ازي كم ديرنا شكر زلو ما دابيتك يالو سو نو ميبلو يالو كلي ازي اندزي ارغنا انطاطيو منم سما يقو يلا كل شي يوقف انطاطي تر يلا هنزي انطاطي ازي اندزي تز علي كون او تحضروا ويتا ألقوا تنطاطي تاع ألقوا مالتي طرحا خبدهم كم ديكم ساتيو مالتي شكر زلكم سبات زي انطاطي صبوا كلفالو انطاطيو من تارغلاچو مسلف يزفزفنا تزفزفو اندزي سادر كذا بوحالا طرحا هوداچو اندزي متطط مكهم اتجبرا شير سبسكرايب كاغبروا እዚ አነ ገረኩም አለሁ ና ሽኮር ዝሕግዘካዩ ሓደ ሓውና ሐሚሙ ሽኮር እንታይ መድሃኒቱ በለ ስለዝበልኩም እዚ አስማዓያሃ ወይ ከአሸክ ገብረልከ እዚ አዚ አባልና ጥንትና ዳይከ ያምበረ ዘከና ሐማም ወልሐንት ሐማም ስለ ዘዓቢ ምህረት ያውርደልከ ሐሚምታ ዘለሃ ንሽ ቆላዩ መጣም ሐሚሙ ንዕናሃ ሽኮርን አዝማን ንዓና ዘመድናዩ ودقحتنا دقحا بهاتنا مسو سلام اسكي ايرو اسكي حجي رايا ايرو شير سبسكرايب نغبر ايرو صنحي عبد الله فندحي عبد الله فندحي عبد الله فندحي انحي عدس عدس سويتو كالاچو شير لايك غبروا شير لايك غبريكم محوات انا ايرو عبد الله مش نجي نتي اتنك في الفن الله ايرو عبد الله انا ايرو هاي سلام كلهم كامل لهم ده عندهم today celebration Eritrean people سلام قادري بنا هاي قبر مسقول عطا يتعملني يعني أنا بنا هاي فلحني وزي فستي أب أولا قريب ست بنا بفا بصلة دخول كخاي جي مشاتي وزي فستي تعملني تي انتو ده هذي قبرة وده إيرو سكي إيرو رموب بيزالة رموب بيكونا اوكي كان يجي فهم دخون شركو ابيني ايرو شر ما تيجي انا هجي طن حسكي كان يجي لين ودي يزغورا سلام هو سلام يرحبتي تفستين دي ولا عم توي تصير لك ليناتكي تفستنا كمي هم زفون فيديو يكسر خليكم زيارتي ماي جاد ሰላም እንዴት ናችሁ? እንኳን በሰላም መጣችሁ። እንኳን በሰላም መጣሁ ምህዋት። እስኪ ሊንክ ስደዲዮ ኢሩ ሊንክ ስደዲ እስኪ
ዝኾነ ክእልን ሊንክ ስደድስኪ ሸር ሰብስክራይብ ክገብሩ ምስኦ ምሳናም ዝኾነ ሰብ ተሎ ሊንክ ስደድዮ ክገብሩ ኣልኩ ዶ ሊንክ ስደድዮ ሊንክ ፍሬታ ኣለኸ ዶ ላሕትኪ ዋው ቴንኪ ጋይስ ፎር ላይክ ግበሩ ላይክ እፊ ናይ ቴንኪ ዩ ላይክ ሼር ሰብስክራይብ ቱደይ ፈስቲቫል ኤርትሪያን ኣደርስ ቴንኪ ዩ ንከዓብዛብዛብዛ እዚኣ ሲ ኣብ ከመይ ከየረ ከም ዝሪኣ እስኪ ኮንታክት እስኪ ሸር ኮፒ ዌልካም ቡና ኢሩ ስደድስክ ሕጂ ስደድስክ ዝኾነ ነገር ኢሩ እስኪ ኣብዚ ደኸውን ኦኬ ፔን ሜሳጅ ሪሙቭ ፑት ዩርስ ኢን ታይም ሃንድ ዩዘር አድሚዶር ኖኖ ሜቢ ፔን ሜሳጅ ኣብይ ሎሞን ኤሮ ክደውላላ ሰምዐና ኣለኸ ኤሮ እሱ ስደድዮ ተወሳኪ ኤሮ ኤሮ ስደድዮ እስኪ ሕጂ የብለልክ ኣለኹ ከለር ጌረልክ ኣለኹ ከለር ጌረልክ ኣለኹ ስደድዮ ክሳይናትኪ ወላ ፍሬታ ከለር ክገብረልክ ዶ ትርእዮ ርፊእዮ ኣለኹ ነቱ ስደድዮ ሰይደልክ ኣለኹ ቡና መፅያ ኣቤት ቡና መፅያ ቡና ዌልካም ጋይስ ዌልካም ቡና መፅያ ኣላ ቡና ክሬት ኣለኸዶ ሕጂ ኹም ገርኪ ግበር እየ ቴንኪ ዩ እቲ ኢሩ ስደድዮ እንዶ ኢሩ በለኺ ሰላም ሰላም ቴንኪ ብጣዕሚ እንዳመስገና ኢና ብጣዕሚ ዝመፅኹም ድምፅና ሰሚዕኹም ትኸዱ ዘለኹም ዋ ብእውነት ኢለኩም ኣለኹ ብምልእኹም ደቂ ዓድና ኣሕዋትና ኣበ ኣለኹም ኦኬ ኤሮ ሰዲደልክ ኣለኹ እቲ ኣኮ የብለልክ ኣለኹ እስኪ ስደድ ሕጂ ስደድ እስኪ ቀብ ብኦለፍ በሊ ክስታይ ገረክ እንደ ከለር ቀይረልኩ እስኪ ስደድ ኣማሰንጀር ከናይ ምስን ኣሎ ማዓንቲ ስራሕ ኣላክ ዲ ቁሩብ ሃብ እስኪ ብመሰንጀር ስደድለይ ሄለው ክንዕልል ኢና ቁሩብካ ክንዕልል ኢና ኣሎ ማዓንቲ ዋይ ፀግሽ ታንኪ ዩ ሶማች ፅጌ ፀግሽ እንዴት መለሽ እንዴ ዝነ ትንሽ ክፍት ከኣረኩ ዛሬ ኦ ማይ ግነስ እንደዚ ኣርጌ ክፍት ኣረኩት ምናርገው
ጥግሽ ምን ይደረግ እንደዚህ ክፍት አረጋን እንደዚህ ክፍት አረጋን በቃ እንደዚህ መ እንደዚህ thank you so much thank you like wow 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 አኔ ቡነት ኦ ዛሬ ወስማ ምን ዴት ነው የሚደረገው አረረረረ ከሰው ፍቅር ዝኮ ነው ትርፉ ትርፉ የፍቅር ሰው ዝ ነው ትርፉ ይገርማችሁ ከሰው መውደድ ከሰው መፍቀር ሀረፍ ነው ቦነት እንደዚህ ምኩላትና ተፋቃቅርና አህዋት ሎሙ ትሪው ወለኹም ሐማሙን ኮራናን ገለን መጣ ሎሙ ለና ጽብሐ ለና ንፈልቅና ንሕና ከን ኦ አስዬ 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 እንኳን በሰላም መጣሽ እንኳን በሰላም መጣሽ አስዬ ወድሽ አው በተክርስቲያን ዛሬ ቸርሽ ነበርሽ በጣም ደስ አለን ሰማን በስማ ኪዳነ ምሕረት ነው መሰለ በኢትዮጵያ ዛሬ አይደለ ዛሬ እናርጋው ነው በእኛ በእናንተ ኪዳነ ምሕረት ነው ኪዳነ ምሕረት እንደ ልጅችሽ ናንቺ ትጠብቅሽ እንደዚህ ሼሪንግ ያረክሽ ሰዎች ምታሳዩ በጣም በጣም ጎበዝ ሴት ነሽ በእውነት አስዬ በእውነት ቆንጆ ሴት ነሽ ኢንስታግራም እኮ ጠፋ አስዬ ቁጥሩ ከሆነ ምረን ኢንስታግራም ምናምን አላውቀውም ምትሰድልኝ ቆንጆ ነበር ያንቺ ቴሌፎን በጣም ምፈልግሽ ነበር እስኪ ይሩ አብሌ ገዛረው ለሁ ቴንክ ዩ ሶ ማች ቴንክ ዩ ሶ ማች ጋይስ እንዴ አሴ ዛሬ አለፈሽ በጣም ዘፈን ነበረ በእውነት እልፍ ነው ያለሽ በቃ እንባባ አረግነ ዛሬ በስማ እንባባ ነበረ እስኪ ቢስኪ ትንሽ እኔ ነብላለሽ አይደለ አሴ እኔ ነብላለሽ እስቲ እኔ ወላለሽ እስኪ ሐድሽ ተልኩን ኩላሁም አብዚ አደለሁም ሼር ሰብስክራይብ ወርቦነት ሐጉዙናሃ ላይክ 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 ወር ቴንክ ዩ ቴንክ ዩ ሶ ማች ከም ተገብረልሁ በጣም ቴንክ ዩ ከዳና ምራታ ጽባህ ምርቆኩም ኩላሁም ቴንክ ዩ ሶ ማች ቦነት ቴንክ ዩ ሐዋትናኮ ሐዋትናኮ ቦነት ሐውሃ ሳኩል ጽናኸይ ዋው ታም ተገብረልኩም ነናሁም ዋው አሲየ አይ አስሪ ደክመሽ ይሆናል ዛሬ እንደዚህ ይደርሽሽ እንዴት ነሽ አራስዬ ቆንጆ ነው ያለሁት በስማ ዛሬ ቡና ተስፈላል እንደዚህ ያረግ ነው ደህና ነን አስዬ ሰብስክራይብ ግን የለም ሰብስክራይብ ሁሉ ይሄድኩ ይሄድኩ ቤት ይደረጋል ሰብስክራይብ ወደ ማታ ማታ ቡነት አስዬ ቡነት ሙሉ ነው ማታ ማታ መስዱስ አይጨምርም እኔ አንዳንድ ይሄዳለሁ ያርጋለሁ በእውነት በቆም ነገር ማርገው እኔ ሰብስክራይብ እነሱ ፌክ ነው ማርጉልኝ አሴ ፌክ ትናንትና ስንት አደረች መሰለሽ 200 አደረች በእውነት ምታይ አሴ 100 20 ሰብስክራይብ ተነሳ 20 እንደዚህ በስማ እኔ ግን አይገርፈም ምንም አይገርፈም ግን እቀጥላለሁ እግዚአብሔር ይመጣል ሰብስክራይብ የኔም ይምብሎ ይመጣል አስዬ እናንተ ካላችሁ በቂ ነው ከእናንተ ተጫውቴ ከወጣሁት በቂ ነው እንደዚህ ተዛንቼ ታሪፍ ነው ሰብስክራይብ ሰብስክራይብ የነሱታ ያለሱታ ያርጉታል የነሱታ ታሪፍ አይደለም ዳና ጠገም ያለ ማስዬ አንቺ ብቻ ዳና ሁኒ ጸጊዬ ጸግሽ አጋ አበለክ የግዘር ወደለሁ አበለኝ የግዘር ወ እንስኪ እንደዝነው ምብልሽ አሲየ ገርምሽም እስኪ እስኪ ማጥይዘ ወይ ኢዶ ወ ማጥይለ ኢሩ ሰሊዳ ያለሁ እስኪ እቺ ሄታችን አለች ሼር ሰብስክራይብ ኦ ማይ ጎድነስ ከፋኒ መስለኝ ሰንድ ሀገር ወደ
Libby brand lady. Oh my god. Click. I see and didn't እንዴት ዋልሽ ዛሬ? ጸግዬ እህትዬ ጸግዬ እህትዬ ያለሽሽ ነው አሴ ሼር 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 እስኪ አረ ይጠፋል መሰለኝ ይሮርፈ ዋት ሊፕስቲ ቹዝ ዩር ሙዶ ማይ ኖት ቢ ሲቢት ኦ ማይ ጋድ ታዳ ይጠፋል መሰለኝ Sedih deh Allah sekeraya. Kata apa? Asyik Yisamal? Yisamal? Oh. Live. Sedih deh Allah. Iru sedih deh Allah. Iru sekeraya ni. Iru raya sekeraya. Share, subscribe, bora. ጸግዬ ሄዴ ያለሽስ ነው አሲየ ዛሬ ከደኩማታል ይሆናል በተክርስቲያን ይሄድች ደክማለች ስማም ገበስ ሴት ነሽ አሲየ በእውነት ገበስ ሴት ነሽ አሲየ ገበስ ሴት ነሽ አሲየ እግዚአብሔር ይጠብቅሽ በእውነት ታንክ ዩ አሲየ ግን አሲየ ምን ታርግ መሰለሽ አንድ ጊዜስ እንደዚህ የተናጋገርና እናጋገርስ ማነሽ ወለ ባላነሽ ዛሬ ባላነሽ በሉ አሲየ በቃ እርፍ እስኪ በል አሲየ ደክመሻል ወላል ዛሬ ወይኒሸት ቆንጂዬ ዋው ክብር ይስጣችሁ ቡናት እንደዚህ ወላ አንዳንድ ሰው ከእናንተ እንደዚህ አይናቸው አይቼ ስተኛ ምንድነው በእውነት አረ በቂ ነው ጤና ብቻ ጤና ካለ ሁሉ ይመጣል ጤና ካለ ሁሉ ይመጣል በእውነት ሁሉ ይመጣል እስኪ ራዩ እስኪ መዚያ አዲስ ናት እቺ ልጅ ከባ እንደዚህ አርግና እስኪ ናይ ጸጋ ሀገብረዶ እንደዚህ አርግና ሼር ሰብስክራይብ ያርግና ሀደ ሰብስክራይብ ደጋብር ስለያለኝ ሰብስክራይብ አዲስ ካል አረ ቡና እስኪ ዛሬ አዲስ ልብስ ነው የሴታችሁ ልብስ ነው የለበስኩ እንዴት መሰላችሁ ልብስ የያራችን ልብስ ነው የለበስኩ አሲየ ተዘፈናት ወዲን ትሆን ያለሽ እንደዚህ ነው ያንቺ ምትወድ አሰይ እንደ አብርሃም አሰይ መጣፉ ሲንጠሪቅም ይሰማላል ህይወት ላይክ ተሰቀለሻል ላይክ ህይወት ላይክ ተሰቀለሻል አይታይም እንዴ አይታይም ይታያል አይታይም እንዴ እኔ
የደስደስ ነዛሪ የደስደስ እንዴ አንዳንዴ ሀመደስ መልሰት አለበት እንዴ ሁሌ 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 ደዚ አቤት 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 ማርና ስኪዳነ ምረት ዛሬ ወስማ አቤት ሁላችሁም ፋቦሉስ ፋቦሉስ ሁላችሁም አቤት ቡና ቡና መጣች ቡና መጣች አቤት አቤት ስኪን ተጣ አድርሽን ምጣማ ቡና እንዴ አንድ ቤተሰብ አለ እዚህ አድርሽን ምጣማ ታና ያለው እንጂ ትንሽ የጠጣን አሲየ በቃ አረፊ ፍሬታ ይስማዓሉ ይስማዓሉ ወዋ ይስማዓሉ ወዋ ይፍሬታ ሐቂ ያጋብስኩኝ ሁላ ማንቲ እስክነይ ናይ ኢሩ ማጪዶ ናይ ኢሩ ህስታይ ናይ ኢሩ ጽጋ ከሰደልከ ደ ሊንክ ሊንክ ናይ ጽጋ ከሰደልከ ጽንሕ ሊንክ ጽጋ ምስ ኢሩ ትበሃላላ ሪሕ ያለኸ ጽንሕ ናይ ጽጋ ከሰደ ጽንሕ ናይ ጽጋ ከሰደ ጽጋ ዳ ቀንዲ ጽጋ ያበላ ጽጋ ምሳላ ጽንሕ ሊንክ ከንሰደዳለን እኛ ነባዓና ይሩት በሃል ሼር ግበር ያ ሞጽገ ጽንሒ ከመ ይረኸብለ ከሰደልክ ያኻሊ ይሩ ደምስ ሲዮንስ ከሰደልክ ያኻሊ ንጽገ ከሰደለ ጽገ ስደድስክ ትኸልዮ ደኽስ ጽገ ሰሪትኪ እንሕሞ ሼር ሰብስክራይብ ግበር ይኹም ሕዋት ኣብ ዘለዉ ሕዋት ሓድሽ ሓድሽ ኣበለ ወይንሸ የለን ጽገ ጽንሒ እንህነ ጽገ ጽገ ሰደላ ሂጅ ጽገ ምሳይ ፍሬንድ እንደዋ ጽገ ደሞ እንዲ ጽገ ንኢሩ ግበርላሞ ኢሩ ከአን ዓፈፍ ገብረልከ ጽገ እንህ ጽገ ሰበላው ደ ጽገ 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 አለ ጽገ ወለ ጽገ ወዲ ሰለሽ እስኪ እዚህ ደግሞ ጽጋ በላሞ እዚህ እስኪ ወይ ሀጥ እንሂ ወይ እዚህ ኮምፒውተር ጽቡ ጋር ካለ ይመስላል ፔን መሰጅ ዝብልዳሎ ምን ጥንሂ ጥንሂ ጥጋ ከደለል ከብዚ ሁላችሁም ሐዋት ካብ ያደለኹም ሼር ሰብስክራይብ ጉበረኹም ጥንሂ ስንት ቤሎ ጥጋ ጥጋ ምሳብ ያብዝላ ጥጋ ሰንድ ፍሬዝባ ምን ስከ ጥጋ ናይ ጽጋ እንደለለኹ ናይ ጽጋ ዋይ ደምህ አለ እዚ ካይ ጽጋ መሰንጀው ስለደሰደ ስለፈ እዚ አህምሽ ነው ወይ ሸር ያ ኸይለ ያለሁ እንጂ ወይ ኸይለ ያለሁ መጽይ ናይ ጽጋ ጽጋ ለኸይ ያለሁ ናይ ጽጋ መጣ የጽግስቲ ጽጋ መጣ መሰለ ጽጋ እዚ ከንዲሽ አሴ የጽጋ መሰጅ መጣ እስከዩ የጽጋ ነው እዚ ያረኩት የጽጋ ርግ ያለው መጣ
መጣ ይሆናል አለም መጣ ፖስት መጣ ዋው ዋው አንቲ እርብ ለፍስፍ ትርዳና ያብለው መጽይዶ ፍሬታ መጽይዶ ነታ ነይ ጽጋ መጽይዶ ጽጋ መጽይዶ ወላይ መጣል ያ ያ መጽይ ያ መጥልም እሩ ሸር ግበር መጽጉ መጽጋ ሸር ግበር ሳይደልፍለፉ ጻሐፍላ መሰጅ ጽጉላ ወንሸት አላ ብራያ አሰያላ ቡሙል አንዚያን መሰጅ ግደፍለን መሰጅ ከገደፍኩ በኋላ ይመለሳል መልስ በኋላ ትመለስሻለች ሼር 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 እስኪ ግበሩ ታታ ሼር ግበሩባት ላይክ ግበሩ ላይክ አሰር ተከልተ ዋው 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 ቴንኪው አሲ እረፊ ወንሸት እረፊ ጽጌ እስኪ ዩቻ ጋር ይመጣልሽ ጽጌ አንተ በኸይዳ ዘይሩ ኢሩ ሰይደላንዴ ኢሩ ኢሩ አመላ ዘይሩ እህ ኢሩ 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 ደሃን ሰብኩ መጣና ይደሃን ደን ወሪ ሰብኩ መጽ ይደሃን ሰብ አሁን ነግ ዛሬ እረፍት ሰብ ስለሆነ ሰው ይመጣል ታገም ያለው ለገሜ እናንተ እረፉት በእውነት እረፉ የመጣችሁ እረፉ አሴ ምላዳ አሴ እረፊ በተከሰነ ነው የዋልሽው አንቺ እረፊ አሴ ቆንጆ እረፊ እንሂሞ ሪፖርት አበለናይ ምሽም መሰንጀር እንዳለ ያፈለ ለሃና መሰንጀር እህዋት ሼር ሰብስክራይብ ግበሩ እንኳን ሐጎሰኩም ንኢም ነው ማንቲ ናይ ማዓላጽነቲ ቡና ሐሊፍኩም ቡና ጀረኒሬ አባባ ጀረ ንቡሉ ሙሙሉ ህዝብ ኤርትራ እንኳን ሐጎሰ እንዳበልኩ በጣዕሚ ጽቡቅ አውዒለዮ ኣለኹ ንስኹም ከዓ ከምዝናተይ ጽቡቅ ክንተውዕልዎ ከዓ ደስ ይብለኒ ሓጎስን ተስፋ እንደለዎ ከምዚ ንዓመተ ከዓ እንሻላ ዓድና ከይድና ድዩ ግንም ብሓደ ክንውዕል ንኸውን ከም እንግበር ኣሕዋት ትፈልጡ ደኹም ከም እንግበር ኮፒ ይብል ኣሎ ኢሩ ምስ ሸር ግበር ኣብኡ ዘለዋ ፀሓፍለን ሸር ሰብስክራይብ ሓደሽ ተኾንኩም ኣዲስ ኣዲስ ሰዎች ክኾናችሁ ብሊዝ ሸር ሰብስክራይብ ኣርጉት ዩቱብ ያላችሁ ማለት ነው ዩቱብ ያላችሁ ማለት ዩቱብ የሌላችሁ ሸር ምናምን አርጉት ከኛ መሰጅ ምናምን ጉደፉት በኋላ እኛ እንመጣለን ከናንተ ሸር እንዘራርጋለን እንደዚህ እንደዚህ ያረግናል እንደዚህ ያረግናል እንደዚህ ነው እንደዚህ እስኪ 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 መጽይ ደለው እስኪ ይሩ መጽይ ለስክራይ ሊንኩ የመጣ ነው የደምሰሰችው ሊንኩ ድምስስ ዳይና ካላቆም ድምስስ በራስ ያውቃል ታያች ወላ ተደምሰሰት ግን መጣ መጣ ነው ሊንኩ ማረ ይሩ ሳይሰማ እንደ መጽይ ደ ሊንኩ አቤት አቤ ዛሬ በስመ አብ ማአሰው ነው ያላችሁ በስመ አብ እስኪ ሕዋት ኣብዚኣ ዘለኹም መፅኢ ዶ ሊንኩ ዋው እንኳዕ መፀ ኢሩ እንታይ ትገብር መሲልኪ ንፅገ ሰብስክራይብ ግበር እያ ፅገ ትምለሰኪ እያ ባዕላ ፅገ ትምለሰኪ እያ እቲያ ፅገ ትብለላ ወንሸት ትብለላ ወንሸት ሊንክ ክሰደልክ ዶ ምሳይ ፍሬንድ ይኹምሽ ሊንክ ንላኩ ወንሸት ኣላ ዶ ምሳይ ሊንክ ወላ አሲያላ አሲያላ ተፈልጋችሁ ሊንክ ሊንክ አለ
تجي لي انت خسدت تخلي اخي بعلق سدادية قال يأكل لهو مثلاني بعلق سدادية تخلي اخي سدادية كل دا سدادك دا دم سسكي دا سدادك دا دم سسكي أبزل لهم كأحواك بمول لهم كأه إيرو تبهال الله تسقو تبهال الله فريتا تبهال الله أسية تبهال الله زي يوتيوب نقوله ونشت تبهال الله بدون سنة شير سبسكرايب كأكم زي كليك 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 إن ده قولتهم يس إن ده قولنا بقى نوا أتا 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 أبيت هنا كو بنا بس ما بنا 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 بقى لباكين تتكو سكا قدم تانا قرينة بركاسي اللفش جسترايت استموكو منامن كالش أو غورا منامن ياممسو ليدو واتاتو ليدو بتأم حارف نو بادو هداتشو بادو هداتشو وها يارك أكاز وها بكاز غزا وها قنجانو ليدو واتات واتات اسكي شهر تغابرا سخن تغابرا غبر الله سخي غبر الله سخا غبر الله نتسقو غبر الله يا شهر تغابرو اسكي اسيه يا اشي تبالش مريم اسيه اري اسيه كو بونت ها اسكي لايك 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 غبروا بقى حمش السؤال لهم لايك غبروا لايك انت كانت لو جود اف يا بالله لايك غبروا سب سبسكرايب غبروا شير غبروا انا همر قبلكم او ولا انجلش تفهمكم بقى انجلش عبيريا يا قرقه تنش انجلش عليك انذاك اوكي نصقا نصقا غبر لا صقا ما صقا صقا بطعمي فستايا غبر لك اي تستحى الله سمنا سا صوفي نش يهو نافق ايه توب سلام ارى صوفي نش صوفي ينيا نش ازي قرباتاچن صوفي صوفيا صوفيا سندنا صوفي اوه لان صوفي قام دزنا يمدرج صوفي اسكس لايك لايك هرجي لايك ارجع سبسكرايب ارجع نتعود دو نتعود نتعود اسكي ونشت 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 اسكي ونشت اسكي كل اخلص ونشت لينك خلت علات لينك ونشت فريند نعمل مساله ونشت خلص لينكش نلك نلاكو اسيت فلقالش اند لينك نلاكو يانجي شير فلقالش እንደዚ አዲስ አዲስ ሰዎች አሉ? yes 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 click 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 حجي خسر دلك دي يرو دول اللي عنده ولا بلك في اللي خسر دلك دي ولا بعلق صديت فلي اخي شير ناغبرك اند اطفئ اخي هات فيو جزء كستاي ساعتي والعيله نو بعلق صقه خالي سدادي نعو شير غيرك خالي سدادي نعو دمسك خالي سدادي ده سدتك كما تصيام دحان خمس غيرنا حواتنا هو تصيام معات لو سبسكرايب غبرنا واو الناس اللي عندها 10 سبسكرايب واو ابيت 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 كيمي عمل شش ارز غابر مسلم لنا نيمان ستاري جيني اسكي سلام سلام ستاركيش ستاركيش اني دمريش كيمي املشم كميت املشم كله ني ما يدمر سوال اندي كله دمراچوال غير صوفي صوفي شانال علش اندي شانال خلش لينك ني لاكلش غير صوفي يالش يا مثلا صوفي يني غدني يالش بس كان غير صوفيه صوفيه شافي اصلا فاهم شيء الا شيء مانتي يوتيوب الا شيء اسكي شير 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 لايك تسع ساعاتكم زفنا لاچو الله اسي جنات ودم زفن اسي انداتي هيد
አስር ዘፈን ከሰማሽ በቀሩጣ ነው የምትሄደው። እሷ የቸርች ሰው ናት። አስር አስር በቃ ተኝቼ ወላሂ አድርኮ አስር በቀደም ምን አልኩት መሰለሽ፣ በእውነት ተኝቼ ካለሁት አስር አስር በልኩት። በቃ ምንድን ነው አስር ምንድን ነው አስር አስር በስማም በይ በስማም በይ በስማም። ኧረ እንደ አስር ጓደኛ አለችኝ እዚህ ዩቱብ የታወቅካት ምናምን አልኩት። በጣም ነው የሳቁት በጣም ኦኬ ጥንሒ ሶሌ ሶሌ ዩቱብ ሼር እናድርግልህ። ንቀባህ እዚህ ፍሬንድ አሉት ንቀባህ ላይክ። ኦኬ ኦኬ ሶሌ እንላክልህ ነው። እሺ ቆይ ዩቱብ አለ ኢሮ አለች ጽግ አለች ከነሱ ትተዳማመር። ቆይ ቆይ ሶሌ ቆይ ሶሌ እንዳትሄድ ልክልሃለሁ። ሶሌ ቆይ ኦኬ እዚ የለቁም። ቆይ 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 ኣሕዋት ኩላኹም ኣብ ዘለኹም ቴንኪ ብጣዕሚ እንዳመስገና ኢና ብጣዕሚ እንዳመስገና። ከምዚ ዕላል ናይ ዓድና ሎ መዓምቲ ሓድሽ ዓመት ነይሩ ቡና ፍሊሐ ብጣዕሚ ደስ ኢልኒ። ንስኹም ከዓ ምስ ሓፍትኩም ሂወት ከምዚ ጌርኩም ክትሕልፍዎ ጎይላ ኮ የለን ሓቂዶ ጎይላ ገለመለ የለን ዝኾነ ነገር የለን ግን ኣነ ክሰዕሰዓልኩም እየ ንኸብረልኩም። እስኹም ከዓ ላይክ ሼር ሰብስክራይብ ዋይ ሰብስክራይብ ኢስ ፍሪ ሰብስክራይብ ፍሪ ኣኮ ንሓውካ ተሓጊዝካዮ ሕጉስ ተብልካዮ እግዚኣብሔር ከዓ ሕጉስ የብለኩም ዋላ ሓንቲ የብለን ዋላ ሓንቲ ብቐንዕናሲ ሰብስክራይብ ምግባርሲ ክስተየ ፀገም የብሉን ናቀይዶ ኣሕዋት ኣሕዋት እስኪ ሰሌ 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 ኦኬ ሊንክ ለክልሃለ ሰሌ ሰሌ ኣበለሃ ቆይ እስኪ የፈለኩ ነው ሰሌ ወዴት ነው ያለ አንተ ሰብስክራይብ አድርገህ አታለ ለ ፍሬንድ ነ ቆይ ኢሩ ምናምን የምትባላለች ብዙ ሰው አለ ሰብስክራይብ ሸር ያርጉሃ ዛሬ እኔ ከእናንተ ያድራለሁ አዛችሁ ምንም ጸገም የለም ማምሻ ያለው ይመጣል አንዳንድ ሰው ይመጣል እንጠብቃለን ሰብኩ መጽ ድሓን ኣሕዋት ንስኹም ከዓ ወዴት ኣለ ሓንቲ ሰለ የፈለኮ ነው ሰሎ ኦኬ ወዴት አለ ሓንቲ ወደለ ኦስቲ ሮሞ ቆይ ቆይ ሊንክ እየላኩ ነው። ሊንክ እያንተ እየፈለኩ ነው ሰሌ። ቆይ አንዴት ሊንኩ አዲስ ስለሆንኩ እኮ ነው ስለማችሎ እኮ ነው። ዩቱብ እያንተ እዚህ ሰብስክራይብ አድርገሃል አይደለ? ከነጋ የፈለኩ ነው እኮ የፈለኩ ነው። ቆይ አሉ ሰዎቹ አሉ ወይ? ሰብስክራይብ አድርጉታል ሰሌ ሰሌ። ቆይ መጣሁት። ወዴት ነው ያንተ ያለኩ ከዚ ኮንቾ ሰራ ምንድን ነው ስሙ? ስሙ ያንተ ያንተ ምንድን ነው? ሶሌ ዩቱብ ዋ ዩቱብ ነበረ ድሮ እዚ ጓደኛ ነው። ወይኔ ጉዳይ ወይኔ ጉዳይ ወይኔ ጉዳይ ወይኔ ጉዳይ አንተ የለህም እዚህ ከኔ ጋር መሰለኝ። ቆይ እስኪ እንደዛ አድርጌ
pin skin out of it? No. Pin your time. Indeed, name is Derek. Yes, really. And أنت وديت على هذي أتخذ كوا يلا هم زي اسكي ليلى بيدو علي سل ليلى بيدو علي يا يدورو بيدو اندز بلا اسكي لاكلي اندز بلا لاكلي مو اندز بلا لاكلي مو سامطا اسيكو هيدش كي لكن كي هيدكوت يلا هم زي وي يدرو اسكي لاكلي مو بس ما بس سامن فلغا وديس يوتيوب لا يارك انت يوتيوب سنه يلا همزي ازي كان قال يلا همدي ما مضى والله ستارجيني لمن سب ستارجيني كومنت املاشم كومنت املاشم او ليلى بيدو على ليلى بيدو على ليلى بيدو على كذا ሁለተኛ ቪዲዮ አለ እዛ ኮሜንት ያርግሙ ኮሜንት አርግ እዛ ሁለተኛ ቪዲዮ እዛ እኔ ያመጣለሁ እዛ ያላችሁ ሀ እንኳን በሰላም መጣችሁ የኔ ፍሬንድ የኔ ጓደኞች ቴንክ ዩ ሶ ማች በጣም እስኪ አንተ ቪዲዮ ቴንክ ዩ እንደነ አንተ ቪዲዮ ሙሉ እስኪ ሼር ሰብስክራይብ አርጉ እስኪ ሰለ ወይን ጉዳም እንዴት ነው ማረገው ቪዲዮ እስኪ የለም አይመጣም ይመጣ ሰው ደውሪ ወይ እስኪ The pin your time. What? Mata Isro Nkaba salamata Atahotuko Atahotuko Yohana nagar iru lakba Laka iru
አዲስ ስለሆንኩ ስለማችላት ኮኖ ቴንክ ሶ ማች ኩላኩም አብዘለኩም ተሐጉዙኑ ዘለኹም ቴንክ ሶ ማች ሼር ሰብስክራይብ እንዳጎበርኩም ከአ እስኪ አሁን መጣ እንዴ ሶለ ሶለ አንዴ ፍሬንድ ነው ሶለ ከነገር እኮ ሶሪ ጋይስ አንድ መሰጅ ያጣሁት ነው የፈለኩ ነው አንድ መሰጅ ወይ ያ እዚህ ያለው የኔሲ እዚህ ኮመንት ስለሌለው ወዴት ነው ያንተ ገዘፍኩ ሰለ ወይስኪ ባንዴ ባንዴ የፈለኩ ነው ሰለ ያንተ አይደለም እዚህ አጣሁት ፍሬንድ ነው ይሄን አንተ ፍሬንድ ነው ግን አይደለም ወዴት አለ አይደለም ቴንክ ዩ ጋይስ ቴንክ ዩ كان سعينا حنصب كان سعينا كان سعينا يا معلمة قلت وص زب أوارس كان سعينا إسرام لايك جبرك على لايك لايك جبرو و يلا أبزي سالي يلا هم زيني ወደት ወደኔ ሸር ያረከኝ ወይ እኔ በእውነት እኔ ነገ ያርግልሃለሁ ሰዎች አምጥቼ እስኪ ስገባ እስኪ ሶሌ ፍሬንድ ነው ወደት ስውር ነው ያልከው አረ አረ ተሰወረ አንተ ምንድን ነው ቆይ ስምህ በዚህ ማይጽፎት ምንድን ነው ዩቱብ ገብቼ ስምህ በዚህ ጽፈዋለሁ እንደዛ አድርጌ ምን ጨነቀኝ ሶሌ ዩቲዩብያ ምን አይጨነቀን እንደዛ አድርገን ምን ገባው ሶሌ ሶሌ ቆይ ሶሌ እና ትሄድ ሰዎች አሉት እና ደማምርህ ነው ወንድሜ ሶሌ ታፕቲ እንደዚህ ቀልል ካለ ምንድን ነው የምንፈልገው ቲፕ ያ አመጣህልኝ አሁን እዚህ መጣህልኝ ተገርማው እኔ አደይ እዚህ መጣህልኝ አሁን ይኸው አመጣሁት ሰሌ ኦኬ ሼር ሰሌ ኢሩ በለህ ስደትባ ኢሩ ስደትባ ሰሌ አለ እንዴ ላኩት እኮ ላኩት ኢሩ ከዱላል ክዶ ሸርግ ወሬ ጽጋ በላ ጽጋ ሄዳዳ ጽጋ ሄድኪ ጸጋ ሄድ ሄድ አረ ሄድ ሼር ሰብስክራይብ ግበሩ እንሰለ ሰብስክራይብ ግበሩ ይሩ አለ ሆደ አንተ ከሰደል ከኔ ሜሴጅ አለ ፈም ገረ ሰደደ ለሐና ወለና ይጽጉፋ ከሰደደ ለሐን ጽጉ በለ ነጸገ አረ ተደምሱሱ ወላ ተደምሱሱ አትደምሱሱ ወደሐር አንፈ ደምሱሱ አትደምሱሱ ኢስራም ንሶልስ ክስታይ ግበረሃ ክስታይ ግበረ ሚኪ አለ አይሁት ሶሊ አይሁት ሼር ሰብስክራይብ ግበሩ አይሁት ኢሩ ዋው ዋው ዛሬ በስማ ኢሩ አትደምስ ወላ አትደምስ ጽጋ አትደምስ አት ደምስሱት እኔ በኋላ ደምስሰዋለሁ ጸገም የለም አት ደምስሱት ከዛ ሸር ይደረግ ጽልህ ጸጋ ሄዳዳ ጸጋ ሄድሽ አልፍ ሶሌ አንተ መጣል መጥታል አያ ሸር ታረጊ አበላ መጥነ ዝ
سلام سلام حوات كيف لهم ذا عندهم بنا خالد ستنا لما عندنا بعنا صنتنا يوم قبل ما عندنا صنت لما عندي نمولو خصي إثرا وقعد صحكم بإثرا تحوس سبات كأن قعد سبلكم يا مزنجع كورونا إلو من مزنجع يلن كان زجرنا بنا ستنا أبى خصي مسخم كأن زنجع بس كنا عيد فلتوني لهم دهم قشبر كاتا قشبر كلهم دهم أتسكسك تصحفوا لي أنت اللي هم دقي قاش بركة أنا هيوتي بحال والبولج والأم حجري هذا سبارة خوكنا الله أسك تصحفوا لي سكرا أنت اللي هم تصحفوا لي بس إنكم الله ما تعبيتي ما تعبيتي بلهم ها ما تعبيتي هذا سبارة خوكنا الله زي ألم معنت وا أنت هونكم أم حجر زغل شرو أبولج زغل شرو عدس زغل سريحة خمزية بلعقوكم أثناء قدفو أبل له قدفو إيرو صدل في أحجي إيرو أتي دم تسيء إيرو حفتي بعليك دم تسيء ده أجمع ميلان أتي دم تسيء ولا يملا أمري سبسكرايب إيرو قبر لهني نيماني خد قبر لما سيلكي أجمع بلال أجمع I'm going to go to the house. نتصق شر أرجعت ليك لو أيه هو تمون إسكت أفعله استرني سالي شعار قصدي مات أيامته لا ليك ولو مات ليك لو شعار قصدي إسكت ناي إيره هدي خان نتصق لي هيا له ناي إيره خان له هدي ناي إيرو فلو هيجي وهم عندنا قبركم شير سبسكرايب قبركم خوات متحققات صبعو متحققس نتحققس نتحلى علي جيزكم لاسي اسكم بلسكتا أتا أتا سكم أبل لهم أتا أتا لايك لايك قبر لنا با أتا أتا همكم أتا بحر جسي يلهم لهم أتم دقيقاش باركة كلهم كلهم دك عدنا يلهم لهم لايك لايك قبرو مصحفتكم هيوات مصحفهم يزاناق عكم اللهم قال اي معك خاكمتي حدار كميقيرك بزعب حدار كنزار بينا حدار كميقيرنا حدارنا تصبو قرنا في الحدار نقبر يا نجي انت ايرو بخيدا اسكي ايرو ني ايرو ايرو اكوش جينا إيرف لخياتي إيرو يلا خندفي تمر صديق عنك ولا صريح عنك وزرع يلا إيرو واو مع السبع لهم thank you so much بتعمل thank you شير قبرو سبسكرايب قبرو وي أنا مساخم قفي لذا له لهم ما عندي فزانا قاع هم دقري مساخم سبسكرايب قبرو حوا سبسكرايب قبرو ولا هم سبسكرايب سين صقامي بلان فريا فوري أتا سبسكرايب أتا قدني أولا نسب محقات صبوي نزقونا حواتنا محقات صبوي نجي شير سبلا الله بزيع بزيحة اللينك وبزيحة هرمع نزاكي إيرو بيخي ذا نجي بزيحة تفاني بزيحة تفاني Post. I said four. I'm in the nose. Okay. Anta sali mat alle nante mata. Yero share gubari nusali nusali hal hal kya dhan nusali. Yeh hal lo hundi anta isne mani isne. Okay. شير جبريخي
Thank you so much. كلهم تمزلهم بس ما Thank you so much. بس كابي إنت خميت كمبيوتر كمبيوتر على كمبونات سندس سلية قبهت. Sorry guys. بس كي. Yeah, and the Zarabut. Wow, wow, Zare Masun, I'm so a letter. Kiss, قرب زيادة تصحوا لها ونشيت اسي تقية ويني وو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 
أتاتها لو ما عندك حدري بونت حدري دي مثل دلها ها بس ما بس ما تصقي لي هلا له لينك تصقي أتل عليا في تصقي لينك نافي أتل عليا تصقي دحين صباح بعليك دم سسي تصقي أتي دم سسي أتي دم سسي تصقي بعليك دم سسي دم وريني مدم سس الكمبيوتر سلا دلوت صباح دم سسينا أتي دم سسوب أو كوفي بل أبى اللي هجيت سلا أنا سلا ده كولو في مصدر جل ملا صقي أبى اللي هو ده نبض الله صقي ني إيرو شير سبسكرايب جوبروا نتصقي ها شير سبسكرايب بعلى أسيا اللوا يا شير جبرة ناي بحكي بونة شير سبسكرايب متارجع لك سوتشو بونة ترجع سوس دقيق أيوت سلست دقيق رأيوه سلست جزء رأيوت شير ناتي بونة بلاكم على هو حد بقدامي 180 حجرة أتعمل عند متوسطان يهدرو هيا باند نو يهدرو ندزي كم نجار قنجة دلهم نسوا ندزي أرجع لو بلف تنكفارك كهيكو تجمع لنا ولا حنت سبسكرايب يمتين إحنا شحين 200 حواث لونا على ملو حواثنا لونا على ملو خبر لنا ولا حنت تجمع لنا أي نبل لنا تعنا ترى عنا ذلي كل ما تسيو الجهة أصلناها على الفن علينا عبد مزز الله فرايدي لما صباح وعرفت سندهمكم يفليك شير س جبارة أتي إيروس إيرو يلا خلنا هاي سمعني يلا أنك ذا إيرو سمعنا الله فتح كل باتي إيرو أنا كبه بس سولري ذا إيروز شير جبارة كم ساعة والله جنات صعب جني رامش دقيمة تتعوتوا بقى تتعوتوا كلهم كيتكم كلهم كيتكم كن سع سعنا دهانين سع سعتكم تسيو دهانكم تهون يا لو ما عندي بعنا صمتنا لو ما عندي بهون يا بنا عمبابا يري حالفكم ساتينا بنا عمبابا بابا يرنا بنا ستينا بنا ستينا بنا ستينا كله اوكي صغير غيره اوكي انت دم سسو انت دم سسوت بعلي دم سسو ابو هلا دم سسو الله تقيم يلا توت سندازك هلا توت اوكي نتصغيره له لايك جبورو جايز ما نالو زفيتكم دكم كلهم ما نال حاسك زي انا بزي حين دتستاي دير راين بقى غنزه بزي حو اسكي لينك يمطال يا مطان لينك لينك يمنم لينك يلا من دي وان سؤال اللي زارب ذلك ما نال زسكيسك يلا تتعفوسك ما نال لينكو يا مطع من دي لينكو ليك يلا ويني ايه بلانش بنا بيه بلانش كونجو ننش بلانش ايه
أتصدق أنت دام تسيء أتصدق ما أنت دام تسيء جرى الفيل ده اللي هو أنت دام تسيء مارتا مارتا تواحد وشكر كنجية إنك بسلامة أش واو سمرت واو إنك بسلامة أش سمريت سمرت بلي أرى ما أصوني على فيزارة بلا نشويني ويني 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 يني دمبنيوت ويني سولي لاكو تهونو كتشا غاروستي ويني بلية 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 ومنا ذا واو بلية عرم كبا سلامت أچو عرم كبا سلام بنا نفلا شرل بنا نفلا عرم بنا نفلا ودكم يالكو زاري بنا سكي بنا فلت بلاكين تاسكي قدر هو أمسلة ويني كم يرى زهر حواته زي أستسي أستسي يتسجي لينك نو هوي يا يتسجي لينك تسجي بيات أتدم تسجي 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 يا مارسي بلية سلام تسجي قال أدس أدس سوسلة يا لوكونو سسكرب سار بش بيانو كونو أتدم تسجي እኔ ነገ እደምስሰዋለሁ ጸገም የለም መደምሰስ ሰዓት ወላ ይሄ እኔ እንደዚህ ጫወታ ከፈለኩ ጸገም የለም አትደምስሱት እኔ በራሴ እደምስሰዋለሁ ጸገም የለም እንዳለ ይቅር ሊንኩ እንዳለ ይሁን በላነሽ ይሄ በላነሽ ዛሬ ምን አረኩት በላነሽ ሰማሽ ትሆን ያለሽ አንቺ ክፍትን የገደፍሽው ክፍትን የገደፍሽው ዛሬ ቤትሽ ቴሌፎን አግኝቼ ሄሎ ሄሎ በላነሽ ያልኩት ምንም አንቺ ተሰሚም ዝም ምን ነው ዛሬ ምን ነው ወዴት ነው ሄድሽ ነበርሽ ገልዬ መወዳችሁ ልጆች እናንተ አንቺና አስዬ ሁላችሁ ቦነት በልዬ ኢትዮጵያ ላይ ያለሽ መሰለኝ እኔ ኢትዮጵያ ተወጥኩት መጥልሻለሁ አይቼሻለሁ እሺ ዛሬ አለፈሽ በቃ በቆሎ ነበር አረር ጋር እስከ አማርኛ ይችላል እንዴ እስከነሽው አንዲስ ልስነ ያ ያ ያገረች ልስነ የለበስኩ ዛሬ ነበርኩ ወህ ወህ ስለት ነበርኩ ኦ አው በኋላ ተረደኝ እኮ በተክርስቲያን ይል ነበር አው ስለት ነበርሽ በዛ ነው እንዴት ነው በተክርስቲያን ነው ዘናናችሁ ጸሎት ምናምን ያረጋችሁ ነው ጸሎት አርጉ ጸሎት አርጉ ሰላም ሰላም ህዋስ ዱሞላኩም ቴንክ ዩ በጣም እንደመስገናይና ቡነት የመስገናና እናንተ እንደዚህ የከፈትኩት እንደዚህ የከፈትኩት እናንተ ጫወታ ጫወታ ሐሪፍ ነው ቡነት ጫወታ ሐሪፍ ነው እስኪ ዝናይ ምን ነው ሰለደው እዚህ እሪው አንጋያ እንደዚህ እንደዚህ ያረጋል እንደዚህ ያረጋል በል እኔ ላክልሽ እንደ ሊንክ ትፈልጋለሽ ሰብስክራይብ ትፈልጋለሽ ከዚህ ከፈለክ ይሩ መጣለች ሼር ሰብስክራይብ ጉበሩ ህዋስ አብዚሎ ማንት መጥና አይደለና መሳፈም ከንዕልልና ጸገም የለን كم زيكم صبوا معلال مسب او دعمت زاري بلينش زاري يا غراتشن او دعمت نو زاري بزانو او دعمت يا رغنو اسكسلي رزي نو قوي اسكسلي انا من ارغو يالو قوي قوي سلي ميبال على الليش እሱንም አረጉለት ያ
Okay, Sully. Okay. Sully, Sully. Mandela, okay. Bye. Select number Suzari, how? Select, select, select. Salam, salam, what came along the handy home? Thank you so much, Zumat Akumlom auntie. Thank you, thank you. And there, Igna, Aaron, did not affect Akum. Did not me who know, and there's a okay, and there's a shirt. Yeah, copy, copy, Igna, and there's a body natural. Add this now, and then you add this now, and there's a link. Link. بلانش أدس أدس والو أسك أهد واو أهد سارة باي لايت thank you thank you so much thank you thank you thank you واو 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 زاري بس ما ما أسونو يالي ما أسونو يجباتشو بس ما thank you so much بنا بنا ما بنا اللف زاري بنا نبرزي بنا تتأتا يكيدا نمرت ننتي فنگا نكيدا نمرت ننتي إنيا زاري أمنا رجعوني نبرو أمنا رجعوت هاي تبقى لا تدل أمنا رجعوي بناني سرعة نورس ويوتيوبس متعود إن داتوني thank you إهتنش إهتنش يوتيوب سلام سلام إهتنش يوتيوب كان يا قدني أشنو مسألة فريند كمان شيء سبسكرايب أرجني أنا بخلا إملس شالو زون الله أديس أديسو سبسكرايب متعرفو كهنا توم سولي عليه إيرو متبال عليه تسجل عليه تسجل هون الأكلات اسكت تسجل الأكلات تسجل وريت عليه تسجل تسجل thank you guys بونات بو thank you wow ده اسمي بلونو يزاره ده اسمي بلونو يزاره تسجل الأكل وسوي يا متى يهدان ونديت أدراشو ونديت ولا شيء يا بلا شيء يدستي يوتيوب نش سبسكرايب أرجعنا إنيا بحالا نمت ألم كيفيتش سبسكرايب أديس أديس وين إني خلفه إني كهول نمارغو يم إني خلفه واو واو زاري بس ما سبسكرايب ستاروغوت إني كومنت ستغرفوت بحالا هيجي ينانته سبسكرايب أرجعلو كومنت أرجعلو Thank you guys. Thank you, Batami. Thank you. Thank you. Thank you, Iru Vela. Thank you. Iru, Iru, Iru. Thank you. Iru, Hiwi, Salat. Oh, Salat number Shia Balanish Zare. Balanish, Balanishil, Basma. شير سبسكرايب نداغوركم حوات دحنكم وطيوم دحن تسقم يلن بنا نسقم نسكا اي تبولو نسخون فا يرو بخيت كدا تبولو تسعفوسكي كومنت يرو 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 ماري يرو بلخي مارس اسكو تصحاف واضح لهم او دعمت مجي تصبح نابفتكم تصبح كفو لو دعمتي
أنت أتوبتو بقولوا علان أنت ذي لهم كن علاكم هنا ما نالو علال علال ما نالو علال ذا اللي سب علال غبارو إيرو تسجلي إخلو كلين شير سبسكرايب ندا غباركم لايك لايك أسرا أسرا سبات لايك الله هيا سكملوت هيا ملوت سكي إني نجابانو بيتي هيا ملوت اسكي عسرا غبارو أمو أنا هأخ أبتن جزاي أنت هيدا أهجبر ها بس ما واو دس دبليو لو ما عندي بس ما ها بس ما بس ما دس دبليو بس حوات thank you so much بتعمي بليه ولا شو موبايل اللي بوهلا شجار قالوا ما مت أبيتي ما نيمت تام كل شجار قالوا thank you so much بونت واو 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 كلنا يمت عيني بس ما أم كس ويلكم كل سو مالكم مارد قنجانو ها جين ده زيارتنا يا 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 لايك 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 سبسكرايب فا مارك ها ده زي يا تمام واو كل سو مات توتال thank you thank you so much اسكي كليك جبر ماني خابز هذا اللي هو من جيت ناتشو كليك اسكي جبر كليك جبر انا ها اورب خمدي انا جبر خص ساعتني ومزمر لا مزمر خجي ساعة ساعة كايد اللي نيو زفن ايس فلقم مزمر مزمر رمز بس فلقو انت ايرو رابع حيدا سير كليك كليك جبر خالدز Hi Canadian people, if you Canadian people make good right, okay? Ata ba hat ka dala ka dahi? Ito share mat ila? Solya ba gwarlo? Solya gwarlo? Solya gwarlo? Balanish ka ato ba? Tsagaf gabral ka ato ba? Tsagaf mat ake ato? صغار ما تأكيا كومنت كده في اللات صغير هو بتعمل أنا وين كومنت يا جدي في اللات صغير بتعمل ما تأكيا أبزها ما بعال بلانش قال ما لي خبت ناتي الله واريكين اللي خي بلانش هلابونة اللي خل خز بلانش ده وي بلانش بلك اللي هو مش مهلا زي أسي أسي بس ويبو النت بلوك جرى في الكي هو أسي بلانش إزين بو النت بلوك ولا هو تقبلان إدمان تقبلان بروحاتين سبسكرايب جبران أنا الله هو غحدره كاي تدم سوسي حراي كاي تدم سوسي تغسي قاميلو كده فيو نحنا بعلنا كده مش سيف قبل ترسخي اسخي رايو كينا اوزمة اغلاو وعبالاني شالوا او تنافي اذا لوا قروب شير سسكرايب قبرو ندابلكي قبل اخماتي سوف دحن اجوه يا خواتنا وكلهم هم موتيهم نحنا معتني لا ذا لانا هم موتونا يا مخوات سسكرايب شير زور لنا ما اجوه ناتنا هزب طعمن دي هزونا طعمن دي ونحن حاعلن كنا متصلمنا حدار كنا يجر كاي مز بلانش يلا كشو لينك يوي دمر كت بلانش دمرات كلا مسخون دمريا اوكي بلانش يانشي لينك نلاقو تفلق يالش نلاقلش بلي قول ناتا لينك خل خل كي رحب كي دخي بلانش ما في جيجرا في الكنعة في بلانش الرومة بالسيت يلف يارق أرقش ليش قالك أو أتفلقين بلانش أنتو ما ملتش على دل بلية
Baliye. Yeah. Thank you. Thank you. Ala shish baliye. Usa aragashilish be yallef samant alich. Thank you. But am yamasgane baliye. Subscribe nyan felgalen baliye. Indit na man argo. Indit argne man mala subscribe. Belanish man arge masalish. Any in the group, you go both, Muluk and Mugawad, let ye in Yalish. Bunut, Muluk and Yarabutana, or the Mato, subscribe on the Lonami head over Garmisham. Dale headan. But Bunut, Garmisham Bagada, Tanaji Jabet, Abus Mammy, in the Z, so are again Muluk and Kazakazakaza Yutus, in the Z subscribe, Bunut Mayarbuts, me, but I'm Tanada to give me my Yimat, I'll subscribe with Anano. Arabeli, Arabi, ask a binusi, Gabby, Balanish, Guru Bodetal, Guru Bola Bona, and a Mikafal Kalaman Guru Kafile Gavala Bona, Guru Kala Bliss, ask a bunny, hit it. And does an over? Bona Balanish, Met Germishim, a Germishim, see Tanatana, Sentinel, but Tanatana, Magnet and a sub. Okay, what did Nami Falago? Guru, what did Nami Falago? Hi guys, came in the home. Lomati, hush, yes, subscribes to Guru. No, my auntie neighbor, and that's a Latinero, that's a Latin, but on the book. Number Salasa Amat and Quab Salabat Haku, Mulu, Alam de Lom, Etra and Hawate. Lominat and Natnayo, Buham M. Sahum Coffee as a Lahu, Kadum Kapur, share year and year, nine at a net, not a native. We believe Nancy Potri, Nancy Potri, but I'm not me for the governor, but we get machine. Belly a skinny girl's bathy, a ski potrish is yellow, and it's a foolish. Why, it's a foolish hello, Zindi? Belly, it's a foolish hello. Nancy Potuka, I feel legal, bliss. Luckily, it's a banner, yellow shadow, level. Skiski at a like a bugger, like you were as rasabat me a lot high skisram low. At a like you were. Why, like Sintalo, I like for him table and like some chest crack at the river, but some amata and swim down home. Me what goes with the lingo. Gorba subscribe, like you were, subscribe, Guru. Nitahagagas. متحقق زحوات اسكي بلانيش يبليني انتي يبليني انا وون اندازي غروب كاقباش ويني قنجو متحقق زالاني نيهت بونات ياسي اندسونا يطيقوات قدم تليفون بيه هنا دي جيبونات هنا غروب اغاهم بيه نبركو ولا يوتوبو ناقمو بيه نبركو زاري هنا دي جيبونات سسكرابي يارفوت You were sort of, didn't know. You're not a dull bonnet. Does it so better? Kill so caraco so a balanish, belly. Billy's balanish, the woolly any felling shallow bonnet. Friendly to Ninyalish, what really callow balanish as you want any delete her gallo. What really callow balanish. Yes, 2 4 4 8 6. Hi guys, come along home. Bunna Yamalo Marty. Bunna Flihna. Neighbor Anat and Nat Shima will leave now. Quanumala Alam Anat and Nalo Marty. Tobaha Zabak and Hilafena. Bunana Gerna. Corona is a lolomi. Corona. እሺ በለኝ ይሄ እሺ አዚው እኔ መሰንጀር አለኝ ኢሞ አለኝ የፈለግሽው ታገኝ ትችላለሽ እኔ እህት አዎ በዚህ እንደዚህ ከሆነ በጉሩብ እንበር እንደዚህ በስማ አይሆንም እሺ በለኝ ያጥፋለሽ
سلام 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 حوات كم لهم دحندكم اسك شير سبسكرايب وبروتا سب سب لايك لايك شير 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 وبروتك ثانك يو سو ماتش زي ما تطعتوا اني اخبراتوا بيتي يمطعش بونت ثانك يو كبرست لي ثانك يو بتام ثانك يو زاري كنانته نم يادرو بلانس سرا كالش ثانك يو يمطعش يبقشال بونت እንዳይዝሽ ከልጅሽ ነው እስከ በሊ ወዴት ነው ያለሽው ኢትዮጵያ ነው ያለሽው ጻፊ እስከ ኢትዮጵያ ነው ያለሽው እኔ አዲስ አበባ ከመጣሁ ከቤትሽ ንገባ ብዬ ነው አይጭስ አይንሽ ሄዳለው በቃ አረረ ዩቲዩብ ከፍቅር አመጣይ ከሰው ጋር ው ሀሪፍ ነው ቦነት ኮሮና ተረሳኮ በሊዬ ኮሮና ተረሳ እንደዚህ ሀሪፍ ነው ከሰው ጫወታ ከሰው መዝናናት ወዴት ይገኛልኛ ነጋለን ወላ ነገ የለንም ማነቀት ትንፋስ እንደዚህ መዝናናት ቆንጆ ነው እስክስክታ በአና ጽነት ከመን ትሕልፉ ወለሁም ተጠንቀቁ ህዋት አብዝልሁም ለሁም ሙሉ ዓለም መስተ አይስተዩ መስተ አይስተዩ መስተ በጣም ህማቅ ማይስተዩ ማይስተዩ مغبكم ام محشو تبنعوا مغبي ام محشو اذا تشيكن ودي تشيكن فيكيو اسالكم تشيكن اذا السغا قال ما رحمنا لكم كم زناتي كا تروا لهم ثلاثه في هذا لهم فتنقوا الحرج فتبلوا نفسكم بعلهم شكر يا قال حمام الله شكر كيتمصوا بالانس صافسكي አረ ይሩምን በላነሽ እግዚአብሔር ይባርኪ የኔ ቆንጆ ኦ ኦ ይሩ አምሃርኛ ጽፍኪ ማሻአላ ይሩ ይሩ በላነሽ ምን አለሽሽ መሰለሽ በላነሽ እግዚአብሔር ይክብርሽ ቆንጆ አለሽሽ ኦ ዋው ይሩ ይሩ ቴንኪው ቴንኪው አላህ ከደፈ ይሩ በላነ ሰማሽት እረ ማስተከሺ ማስተከሽን ስረያት አይሰይዙ አ ሰላምን እረ ማስተከሽን ስርዓት አስተጁ ምንድነው እረ እኔ ምንድነው መትሉ ምንም አያገባኝም ሶሪ ጋይስ ይሁን ነገር እረ ማስተካከልሽ ስራት አሰ ልብሴ ልብሴ እንደዙ ነው ልብስ ነው የምትሉት አይደል ልብስ እንደሱ ነው እዚ ፌርማ ነው እዚ እንደሱ ነው ምንድን ነው እረ ማስተካሻ ማስተካሽን ስራት አሰዚ አነ ምንም አያገበኝም ልብሱ ከሆነ እዚ ልብሱ እንደዚህ ነው ጎማ ነው እዚ ልብሱ እንደዚህ ነው የሱ ልብስ እንደዚህ ነው እዚ ያያችሁ እንደዚህ ነው የሚሰፋው ልብስ አይደለም እንደዚህ ሁለተኛ ሲጻፈው አንደኪ ህይወት ሀፍቴ ኦኬ እሩ ይላትኪ ባላነሽ ባላነሽ ግን አይነገርሽኝ ወዴት ሀገር ነው ያለሽው አልኩሽ እኮ አይጻፍሽ ምጣቢያ ነው ያለሽው እስኪ ሼር ሰብስክራይብ ጉበሮታ ሼር እንዴት ናችሁ ሰላም ናችሁ የመጣችሁ ዛሬ በስመ አምዝገረ ክብራችሁ አምላክ ሀግስኩ ተሰዓሰዓልኩም ተደለሃ ተሰዓሰዓልኩም ንኸሊና ሰዓሰዓት ዘፈን ከፈለጋችሁ ንዘፍናለን ጸገም የለም እንደለ እኔ ተረዳኝ ማኔ ብዙ አንቢቢያችሁም ኦ ማይ ጋድ እስኪ ላይክ ሃያስ ገቡት እስቲ ሃያስ ገቡት ወይኔ ዛሬ በስማም ሀሪፍ ነው በጣም ሀሪፍ ነው እንደዚህ ሰዓት ትንሽ ትንሽ እንደዚህ ከወሰድና ሰብስክራይብ አግበሩባ ሰብስክራይብ ግበሩ ሰብስክራይብ ግበሩ ሁዋት ሀብዙና እንደ አገርኩም
እንዝገልኩ ሰብስክራይብ ላይክ ሰብስክራይብ ላይክ ይዝግበር ጸገም ነውሉን ሰብስክራይብ ኢስ ፍሪ ኦኬ ይሩ ኢላህክላ ይሩ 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 አረበተ ክርስቲያን በለነሽ እንደኔ እዚህ ዛሬ ሀገር ቤት ኪዳነ ምህረት ይመስለኝ ባል ነው ያለው ቴንክ ዩ ህቴ ቴንክ ዩ Thank you. Kotre azi ezishal baka. Thank you. Thank you. Undazi nyamma tinishin qayalen undazi yaregna. Bilen ne yasemna. Okay, iru. Abzillo andis kima ne salam. Salam metbalalech ala itaradany min yetsu. Uwihiwi salat nabarku. አይ ነው ሰላት ነበር ሺያ ሰላም ማን ነው ያ ደምሰስ ሺያ አንጋረክሽ ወንጂ እኔ አተረዳኝም ጽፈቱ ሶሪ ልብሱ ከሆነ እንደዚህ ነው እኔ አይደለም እንደዚህ የሚሰፋው እየሽ ልብሱ ከሆነ ማለት ነው እየሱ ነው እንደዚህ ነው አዲስ ስራት ነው ልብሱ መታያችሁ እንደዚህ ምታስፊ ተፈልጋችሁ እያችሁ ታሪክ ልብስ ነው የመጣ እያችሁ እንደዚህ ነው ሀፍ ነው ልብሱ እኔ ወራሴ አይወድም ግን ጊፍት ነው የመጣ ያለ ነው እንደዚህ ተሰፍቶ ነው የመጣኝ በዛ ነው ሶሪ ሰላም ሰላም ህዋት እስኪ ሼር ሰብስክራይብ ጉቦሪኩም ከመይ ለኩም ለማንት ነይ ባልና ጽነትና ቡና ገርና ዛሬ የሀገራችን ባል ነው ድምቅ ባል ነው ያለን እንደዚህ ቡና አረገን እንደዚህ የጠጠን ነው ነይ ኢርዋለሽ ሁሉ ፍሬንድ አሉ ዌልካም ዌልካም ጋይስ ዌልካም ክሊክ ክሊክ እንዳጎበርኩ ያ ሰብስክራይብ እንታለው ሰብስክራይብ ኢስ ፍሪ subscribe see free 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 subscribe baliye baliye nda izish bali sira nda nurush zare baal no masale sira nda nurush baliye baliye qonjo okay ru ila takiberu skene hazi subscribe yarbuni kono nimmelsalo eske like barubata like ላይክ ላይክ ጎብሩ ሰብስክራይብ ካፍ ጎብሩ ዋው በእውነት ጎብሩልኩም ያ ጸገም የሚሉን ሰብስክራይብ ማረግን ሰው ዋው አለ ሰው አለ በስማ ምን ህይወት ዝሪ አስከፈም ጀልኩም መጽስኩ መጽምጽ ህይወት ማን አለ ተፈልጣ ምን ይሩ እንታይ ሰይት ከለፈ ከም ባድሽ ጎብራልኪ دول الناس كتيرو وطفي فوق فعل لك يا الكيت افي اخي ها اسك سالي اسالي اسكاي دي سالي ها انا هغور الكني اه دم تي سي از سي اوكي አላችሁ አራሰው አለ እስኪ አራሰው አዲስ አዲስ ሰዎች አሉ እስኪ ሰብስክራይብ ሼር አርጉት አዲስ አዲስ ፍሬንድ አለን እዚ እስኪ አርጉት እ ግበሩ እስኪ ግበሩ ግበሩ እስኪ ሀበይ ሆነ ሼር ግበሩ እስኪ ሼር ሰብስክራይብ ግበሩ ዋት በላነሽ እንደኔ ዝሽ የኔ ቆንጆ ቁጥሬ አዚሞ የኔ ቆንጆ በጣም ቴንክ ዩ ሶ ማች በጣም ቴንክ ዩ በልየ ሰሊ ለላ ይላኩ ነው ሰሊ ያለ ደሆነ እስኪ አላችሁ ሰው አላችሁ እኛ አለ እናድራለን ዛሬ እንደዚህ ከሆነ እናድራለን ከእናንተ በስማ ናድራለን ወላለ ናድራለን ወላለ ናይሎ ሰውየው እስኪ ኒኢሩ ለኢኸ ያለሁ እንጂ ኒኢሩ
ለህለፉ ለምሽም ሀሐለ ሃይናስ ግበሪዮስ ሰብስክራይብ ግበሩ ሰለ ሄደ እንዴ ሰለ ሄደ ሰለ ሄደ እንዴ ሰለ ሄደ እንዴ እንዴ ነው ወደት ነው የምትሄዱ ስየትፉ አትትፉ ስየትፉ እዚህ ክስታይ ገደፍኩልንሽ ዛሬ ሳይገደፍኩም የሆነ ነገር ያገደፍኩት ማለት ነው። እኔ ጽጌ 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 ቆንጆ ነው ጽጌ። ደፊም ምን ያልኩት ዛሬ በልዬ በልዬ ቆንጆ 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 አንተ እዚህ አመሽም የሚያኸይዘ እስኪ ምዚ ልእኻለኹ ሊንክ አይተጥፎዎ አይተጥፎዎ ሊንክ ጸገም የለን በራሴ ያጥፈዋለሁ ሊንክ በራሴ ያጥፈዋለሁ። በናነሽ ኢሞ አለኝ መሰንጀር አለኝ ሁሉ አለኝ ከፈለግሽ እስኪ አብዚ ሊንክ ሰይዘለኩ ሸር ሰብስክራይብ እንዳገበርኩ መሕዋት አማርኛ እኮ በደንብ ነው የምችለው እኔ ማለት እኛ አበባ እኛ አበባ እኛ አበባ ሀገራችን እንቁጣጣሽ ነው የምችለው እንቁጣጣሽ እንቁጣጣሽ እስኪ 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 ኢሩ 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 በስመ አብ እዚህ ያላችሁ አንድ ልጅ አለች በእውነት የምትታጋገዝ ኤልሲዬ ኤልሲዬ የምትባል በጣም ቆንጆ ልጅ ሁላችሁም በእውነት እነ በላነሽ እነ አስዬ እነ ጡርዬ በሙሉ እነ ሰራ ቧ እኔ በእውነት ሁሉ ሰዎች በእውነት ፍቅር የሆናችሁ ሰው ናቸው። እናንተ በእውነት አግዛችሁ ሰብስክራይብ አመጣችሁ ቴንክ ዩ ሶ ማች በእውነት የኛ ሁሉ ሰዎቹ ቴንክ ዩ። ቡና እየጠጣን ቡና እየጠጣን ቡና እየጠጣን እስኪ ቡና እየጠጣችሁ ጠጡ እስኪ ጠጡ ጠጡ ቡና ጠጡት። ቡና ቆንጆ ነው። ጥራ ሆዳችሁ አንዳንድ ሲኒ ከጠጣችሁ ሁሌ ቡና ጽቦ ወይ ቡና ስተዩ ቡና ክሰት ይለኩም ሀንት ፍንጃል ሽኳር አትስተዩ ቡሊስ ሽኳር ግደፉ ሽኳር አትስተዩ ሽኳር ከከብት ሰትዩ እዚ ቀርፋ ሪሁም ወለኹም ቀርፋ ና ሻሂ ሁሉ ጊዜ አፍሊሕኹም ማይ ስተዩ ቅድም ኣቢዶ ፀ ያለኹ ፍሬዋ ይኹም ቀርፋ እዚ ቀርፋ እዚ ማንም ሰብ ዘይፈልጦ የለን ቀርፋ ሪሁም ወለኹም ቀርፋ ንዝኾነ ሽኳር ክስታይ ከብሎ ክእል እዩ ስቶፕ ክገብሮ ክእል እዩ ቀርፋ ስተዩ ጨጎራ ገስትራይት ምናምን ካላችሁ እዚ ወተት ቀጩ ሊዶ ወተት ውሃ ቀዝጋዛ ዙሑል ማይ ጌርኩም ዙሑል ማይ ጌርኩም ስተዩ ሊዶ ሊዶ ስተዩ። ቴንክ ሶ ማች ብጣዕሚ በልየ ስራ እንዳኒሩስ ስራ እንዳኒሩስ እርፍ በይ ቴንኪ ዛሬ ቸርች ምናምን እናንተ መሰለኝ እረፊ በልዬ በልዬ እርፍ ፈልስኪ ፌስቡክ ፌስቡክ ዘርግሐ ያለሁ ኢሞ አለይ መሰንጀር አለይ ሁላ ያለይ በልዬ በሆነ ነገር አታገኝ ያለሽኝ ትደውል ያለሽ እስኪ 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 ጋይስ ሸር ሰብስክራይብ እንዳገበርኩም ሸር ሰብስክራይብ ግበሩ። ጽንጽዋ እንተደለኩም የሆን ነገር እነግራችኋለሁ መጣላችሁ። ላይክ ላይክ ላይክስ ግበሩ ላይክ ከመይ ተስተስ የፈዛ መጽያም ኮዳ ደሃን ይሩ ከመጽያም ሰብስክራይብ አጅሁ ይሁማል አልኪም
ግሩብ አለ ይላትና አላህ ተበና ያ ግሩብ እህ ግሩብ ተበና ሶባሊ እህ እህዋትና ሀ እንታ ደውልዓ በለ ቁርሲ ቁርሲ ወልዓ በልማ ቁርሲ አው ቁርሲ ደሐድ አው ዘርግሒ ያለኹ ከም በሓደ ሰይደልኩም ኣለኹ ናይ ሰለስቲኹም ዘርግሒ ኣለኹ ሼር ሰብስክራይብ ላይክ ግበሩሎም ሎም ኣለኹ ይረአየኩሎ ይመፅ ንዚኦም ሰለስቲኦም ጌርኩሎም ዶ ተመሊሶም ኩደ ተመለስኹም ጌረ ምልኪ በቃ ክመፅ እዩ ሼር ሰብስክራይብ ግበሩ እናበልና ክመፅ እዩ በቃ ቁርስዮ ቁርስዮ ሞ ቻው ቻው ቁርስዮ ንሓን እዚ እንታይ ኣለዎን ኣነት ተሰኪፈ ነይረ ዘይፈለጥኩ ኢለ በቃ ዕቕለ ፀይብ ንትማሉ ብኸም ነዲ ኣትኹ ኣቁርስዮ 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 ኦ ኣቁርስዮ እስኪ የት ሃየት ሃየት ሰላም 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 ሃየት ሃየት ቆንጆ ቆንጆ ልጅ ነው ያለ እዚ ሁሌ ነው ማየ ቦነ ቦታ ሃየቴ ዕፀው የበሊ እንግዳ የመጣ ይነ ዕፀው የፀው የፀው እንግዳ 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 ነሰ ነገሻንቺ ካሬረረረ ዛሬማ ሃየቴ ነ ቆንጆ እንካ በሰላም መጣሽ ቡና በረካ ነው የመጣሽ ግን በረካ የምትወደው ሰው በረካ ነው የሚመጣው አለው በቃ በጣም የምትወደድ ልጅ ነው ማለት ነሽ አንቺ በረካ መጣሽ በረካ የምትወደ ልጅ ነው የሚመጣው ቴንኪው ቴንኪው ሶ ማች ቴንኪው ላይክ ላይክ አይትረስዑ ላይክ ግበሩ ሁላሁም ላይክ ግበሩ ሸር ሰብስክራይብ ከዓ ግበሩ ሰብስክራይብ ከዓ ትገብሩ የለኹምን ፀገም የለም ግን ላይክ ግበሩ ንሕና ናዘናጋዓኩም ዘሎ መዓልቲ በዓል ናፅነት ናይ ና ናእቲና ዘለና ናፅነት ስለ ዝኾነ ወላ ሓንቲ ወላ ላይክ ጌርኩም ናይ ናፅነት እስኪ ናይ ናፅነት ላይክ ኣርዩና እስኪ መን እዩ ላይክ እስከ ርዩና ናፅነትና ኳ ዘይፈቱ ሰብ የለን ኩሉ ይፈት እዩ እስኪ ላይክ ላይክ ግበሩ ዋው ዛሬ በስማ ዛሬ በስማ ሃሪፍ ነው በቃ በደንብ ደስ የሚውለው ነው። ንላክልሽ እንዴ አየት አየት ፈልግ ያለሽ ሊንክ ናንቺ ንላኩ ፈልግ ያለሽ አለው ሰው እዚህ አንድ አለች እሪ የምትባል ከዛ ደምሪያችሁ ከዛ እነሱ ይደምሩሻል። አየት ያ ሸርሸር እንዳጎበርኩም እንዳተዘማመርኩም ደምሩ እዛ ላይ ደምሪ ሊንክ ግደፊ ከዛ እነሱ ይመጡታል። እርት መጠል ትመጣለሽ ጽገ አለሽ አንድ ወንድማችን ሰው የሚባል አለ እስኪ እስኪ ዛ የዘፈናችሁ የዘፈናችሁ እየጠጣችሁ የዘፈናችሁ ማለት ነው። አረ እንደዚህ እንደዚህ ነው የሚደረግ። አቤት አቤት ሰው አቤት ሰው ወይኔ ጉዴ ዛሬ ማአሰው ነው። በቀደም ማአሰው ነው የገባችው። ሶስት ሰዓት ነው ያለ በኛ ሶስት ሰዓት ሶስት ሰዓት የለት እንደዚህ ነው እንደ የሚያደርገው ዩቱቡ ምንድነው? ቡና ና ማጣ ውስጥ ቡና የምና ይምጣሙ ማጣሁት አረ ሶስት ሰው አላችሁ። ሶስት ሰው እስኪ እስኪ ክሊክ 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 ስግበሩ ክሊክ ግበሩ። ናይ ናፅነት ለማ ዓንተ ያታግበሩ ኮ ናይ ናፅነት ናፅነት አይፈቱ እንዲሁም ናፅነት ምን ዘይፈቱ ናፅነት ይለፍ ለማ ዓንተ ከምዚ ኢለ ወሊዕ ሽምዓ ወሊዕ ሓሊፍኩም ቡና ትሰትዩ ሓሊፍኩም ኣለፋችሁ እንዴ ቡና ተጠጣ ሁሉ እምባባ ተደረገ ነበረ
እንደዚህ ግሩፕ ምናምን ይሻላል ነበር ወስማ ሰብስክራይብ የሆነ ቦታ ውሌ ዘዘዘ ይሁትኩት ወደ ማታ እንስት ስነም ይደረገው አሁን ቸጋሪው አሁን 200 ምናምን አለ በቃ 100 ምናምን የማይደረው የለም ወስዱታል አንዶ አከረደኝ ምን እንደዚህ ሰብስክራይብ ነው ወሬ ይመጣል እኛ ሰው ስለያለም እናንተ ካላችሁ ምንን ጸገም የለም እና ሲየ ሁሉ ነበልዬን የሁላችሁ በስማም ምታባበሩ ሰዎች ነው እ ሰላም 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 ከበይ ላይክ ሰላም ሰላም ከመለፊ ዘንድፊ ሰላም ቡና ለማንት ናይና ጽነት ቡና ገርና ቡና ፍህና ቡና ኩም ዘገርና ሁሉ ሐሊፍኩም አምባባ ብሪክ ኒምስ ክሊክ ሄር ፍሮም ሞር ኦ እንደዚ ያረግነን እንደዚ ሰላም ከመይ ኦ ክሊም ሰላም ሰላም ህይወት ሰላም ሰላም ከመይ ሀድርከና ዘ ሞባይል ይክሬም በሬ አይኔ እርጋን መጻ እርጋን አርጂ እርጃን ስመጣ አይኔ በጣም አይሰራ እርግና ከመጣ በስማ ቴንክ ዩ ቴንክ ዩ ዋት ዋው አንድ ሰው ሰብስክራይብ ገርሎ በጣሚ መለሳቸዋለሁ ሰብስክራይብ ስታርጉት ክስታይ የሆነ ኮሜንት አርጉት ማለት እዚ አይኔ መለሳለሁ ያ ከመጀርከን ሐገዛና ህዋት ሼር ሰብስክራይብ ግበራ አብል ለፈንተን ህዋት ከሀለም ይልክናልና ፈጠፊ ይፈንኩ ሰብስክራይብ ግበራ ይፈንኩ ግበራ ግበራ በጣም ደስ ዝብልው ነለም ማንቲ ሰብስክራይብ መጥቻለሁ እሺ እሺ እኔ ቆንጆ ወ እሺ ሰብስክራይብ እኔ አርግልሻለሁ እሩ ምትባላለች እዛ እሩ አለ ሰለሞን አለ ጽጉ ምትባላለች ዛርጊሞ ከዛ እነሱ ኮሜንት ግደፍልን ኮሜንት ከገደፍኪ እነሱ ይመጡታል ሁመጽፈ የምሰው ኮሜንት ግደፊ እኔ ሰብስክራይብ አርግሻለሁ ያው ቆይ መልስልሻለሁ ሰብስክራይብ መጥቻለሁ አቤ ተባረኪ ተባረኪ እንዳንቺ ሚሊየን ይሆንስቲ አንቺ በስማ እስኩ ሰብስክራይብ ሕጉስነታ አታ ሕጉስና አባ ሰብስክራይብ ግበሩ ሰብስክራይብ ወርሱ ሰብስክራይብ ላይክ ሼር ወሩ ከአጾ ጾ ክሰር ሄደን ሕጂ ዝኾነ ጉዳይ ስለዘለነ ሕጉስ ከመሰራሐ ናይ ክስታይ ጾ ክሰር ሄደን ጠገም የለም ሰብስክራይብ እሩ ምትባላለች እዛ ሊንክ ሊክ ያለው ቆይማን ዛሬን ማናክልሽ ዋው አው ማጥሽሻለ ግን ሰውስ ቆይ ሰብስክራይብ ጽፍልኝ ጻፍሽልኝ ኮሜንት ከጻፍሽልኝ እመለስሻለ ወዴት አለ ኮሜንት የለም ግን ሰብስክራይብ አንቺ አግኝቻለሁ አው አለ ግን ቆይ እዚ ሰላም ሰላም ህዋት ከመለሁም ለማንት ነይ ባዓና ጽነቲ ቡና ተፈልሑ ቡና ተሰቲው በቃ ይዋለሁም በቃ ቡና ተከንዳ በለተ በቃ እስኪ መሰጅ ሰላም ረህዊ ሽኩር ረህዋ ሽኩር ራህዊ እስኪ ራይን እስክሎም ማንት ማሐዛኺ ዋ ከምዚ አገር ነን ታዳ ይራው ሀፍቴ
ላይክ ግበር ሼር ግበሪ ላይክ ግበሪ ይሄ ያላ ቡና ሀናስቲክን ቡና ሰላም ሸፋኩር ኩላህን ሰብስክራይብ ስትገብር ኸለኺ አፍቲ አክስታይ ኮሜንት ጻፈለሽ ሽምኪ ጻንሐማ ሽምኪ ሄጂ ተገረልክ ጥበ ኸመልና ስማን ጻን ግራዊ ትርሃው ሽኳር ራው ሽኳር ያ ያ ያ ጻንሐ ሰብስክራይብ ገብረላንዴ ለማ አንተ ግን አይሆን ይመስለኝ ረህዋ ረህዋ ዩቲዩብ ረህዋ ዩቲዩብ ሽኩር ረህዊቴ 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 ከአሐግብና ፍላይት እንዳገበርኪ እነዚያም ኩለም ሐዋትና ንጎርየም አፋለጥና ካንስፈ ቀንድስፈ ፈዘለፈ ረህዊት ረህዊት ፍቅርቴ ኩላህን አወለዚ አስኪ ኬንያማ ቱብ ኬንያማ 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 እኔ ጥዋት አርግልሻለሁ አሁን ሰብስክራይብ ካርግሺ አሁን ከመለስኩልኩስ ይወስደዋል ዩቲዩብ አሉት ግን ኮሚኒቲ ኮሚኒቲ ግደፍልኝሞ ኮሚኒቲ ከገደፍሺ እዛ መለስሻለሁ ነጥዋት ጥዋት አንቺ አርግልሻለሁ ሰብስክራይቡ አሁን ካረግሺ ካረኩት ዩቲዩብ ይመልሰዋል አሉት። እሺ ንጎህ ገብረልኪ አኔ ኮሜንት ተረኺበ ንጎህ ገብረልኪ አብሲኔ ያለው ኦሮፕ ንጎህ ገብረልኪ አሁን ከአንቺ አረክሽ አኔ አሁን ከመለስኩልሽ ቆንጆ አይደለም ዩቲዩብ ባንዴ ነው ማናሰው አሉት። ቆንጆ እኔ ጥዋት አርጋለሁ እኔ ኢሩም ይባላሉ እኔ ረሃዋም ይባላሉ እነዚህ እነሱ እሺ ትናት ትናት አርግሻል የኔ መልካም አርጊያለሁ እኔ ሁሉ ቦታ ነው የዘርኩት ያደኩሽ ቴንኪ ቴንኪ ተባረኪ ተባረኪ እኔ ቡነት ሁሉ ሰው የዘርኩ የዘርኩ ነው ሰላም አስቴር ዩቱብ የኔ ቆንጆ ቴንኪ ጋይስ ቡና እንዲዳሰቴና ለማንቴ ቴንኪ ጋይስ ዋው አቤት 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 ዛሬ በስማ ምን ነግራችሁ ያሰብኩ ማአሰብ ነው የገባው ማአሰብ አ ዋው ራዊቴ ከምዝ ገረ ቆቆር ቆቆር ሰብስክራይብ ተረኪበ ወላዝ ሰዓታት ከፍጂ ሆመረ ኢለኩ ከምዝ ገረ ያ እንበርናት ሰብስክራይብ ገና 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 ይዘሎ ገና ሀዲ ይበለን ግን ቁርብ ተሐገዘን ንደሐረይ ሰዓታት ይለያ ቴንክ ዩ ሆዋት በዝገረ ደም ለሰርከ ዋ አንተ ሆነህ መልሰርከ ነንታይ ናውጥ ላይ ዝረቲ ጻንሂ አረንታይ ከ አንተ መልሰርከ ነ ከለማ ራዊት ሰላም ራዊት ሰላም ተብለክላ ከለማ አስቴርዬ አስቴር ሰላም ያለችሽ ነው ከለማ ክሊማ ዩቲዩብ ዋው እንደዚህ አርግና እኛ እኛ ተጋግዘን ቡነት ተጋግዘን እንሕና እስኪ እንታይ ሰደልከን ግፍት ዝሆነ ነገር ሰደልከን እስኪ ቡና ሰት ያምሳይ ዋው ቅድስቲ ዌልካም ዌልካም ሲስተር ዌልካም ዌልካም ዛሬ ህይወታዩኒ ዋው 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 ረሃዊቴ ምቅርቲ ትብለክላ አስቴር ያ ከማ ግበራ ሕዋት ከማ ጌርክን ዋው እንታይ ምክሰደልክና ኣኸን ማይ ሞ ስተያ ማይ ስተያ ሞ ከዛ ማይ ከሰታ ከጠጠችሁ ሆነ ነገር ላከለሽ ስቴ ቴንኪ ቴንኪ ጋይስ ቴንኪ በጣሚ ቴንኪ ቡና ስተያ ሞ ቡና ስተያ ቡና የመጣ ነው ቡና ቡና ስተያ ተስፋይ ሉላ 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 ሉላ
አስተሪዬ ወጥዋት ሁሉ ማዋይል ፍትሻርጌ ቡሙሎ መጣቻለሁ ቤታቸው ቡነት ዘለ ሲሰፍ ሲፍ አርጋለሁ ቡሙሎ ቡሙሎ አንዳንድ ወንድን አቤታ ቤታ ቤት ሄዶኩ ሄዶኩ ማአሶኔ መጣ ቡነት ሃያ ሃያ ላይክ እንደዚህ አረ በስመ አብ አይቻለሁም ዛሬ የማታ ቡና ነው እንደዚህ ተደረገ እኛ ስንት ሰዓት መስላችኋል ዛሬ 3 ሰዓት የለክ ነው ያለው ሶስት ሰዓት ነው ያለው ዛሬ ሶስት ሰዓት አራት ሰዓት ሌት ሌሊት እስክንጠጣ ዋው ራዋ ሰሐቅዳ ሰሐቅ ራዊ ተሰሐቅ እስኪ ለው ማ አንቲ ሐድሽ ክዳን ተፈግነልክ ነው ማጽየ ዘለሁ አዲስ እስክራየ ናይ ሰበይት መስለይ ማጽየ ዘለሁ በጣዕሚ ቅርጽ ከመ ቅርጽ ለለ ቅርጽ እንዴት ነው ቅርጽ እስከ ንጎር እስቲ ስምንት ቁጥር ነው መስለኝ ይመስላል ሳቅ እስቲ መስሐቅ ቆንጆ ነው እስቲ ራዊቲ ህይወት በሳቅ እግዚአብሔር እስኪ የሳቅ ዘመን ያረግልን እስቲ ምን እናረግ እግዚአብሔር የሳቅ ያርግልን ሁላች ማረሰው አሁን የበዛ መጣ እንግዳ የበዛይ ነው ምንድነው ምን አርጎ ምን ነጋብዛችሁ በስማ ጥዑም ቡና ጥዑም ሀብኩም ጥዑም ሀብኩም ጥዑም ስጣችሁ በያላችሁ ቦታ ጥዑም ቡና እስኪ አንዴ ነሳቃችሁ እንዴ አንድ ልጅ ነበር ምን አረገ መሰላችሁ ቡና ሲጠጣ ምን አረገ መሰላችሁ ከመይሮ እንደዛ አረገ አረ ሳብከኝ አለ እንዴ ሳብከኝ አለ ንምለሰ አለ እንደዛ አረገ ቡናው ቡጭ አለ ከፊቱ እንዴ ሳብከኝ ስለ መለስኩት አለ ወይርማሽ ሲሕብካኒ ለውሃም ይገርምሰተ ቡና አታ ሲሕብካን ይሎ ሲሕበካን ይሎ ሆመርሰካ ይሎ ቡናው ፊት ነው ዝደፋሉ ጽንጽወ ነግረክን ከአይደ ቅድስቲ ቆንጆ እንደዚህ አስቴሬ ሉላዬ ዋው ቅድስቲ በስማ የተቀደሰ ቀን ነው ዛሬ መሰለ አረ 21 ኦ ማይ ጋድ ዛሬ መተኝት የለም መሰለ ሰው የበቃ እኔ ቡሁል ቤት ላይ ያረኩት ሰብስክራይብ አርጉት ሰብስክራይብ ምንም ጸገም የለም ሰብስክራይብ ዛሬ ታርጉት በእውነት ነገ የወሰዳችሁ ነው ሰብስክራይብ የጎደለ ነው የሚያጥረው በእውነት እነዚህ ቢሆን ሰዓት ነው ቢሆን እንደዚህ ሰብስክራይብ ሰብሉ ሙሉ ቀን ዛዛዛዛ ያሁት ያወለዋሉ እንዳሉ ነው የሚሄደው ማጣው የለም እ ኦ ማይ ጋድ እንዳለ ለሰብስክራይብ ማህል ዘፈይ ትራዋ እ ኦኬ ሰብስክራይብ ዘለ ዘለይት ዋ ደረ ጸሚ ተፈጠረ ተፈወደ እጅ ሰዓ 3 ኮይኒ ዘለ ማሐዘት ስለ ዘለ አይል እምበረ በጣም እስኪ ላይክ ሼር ሰብስክራይብ ጉበሩ ሀ ረሃዋ ኮሚዲ ዩቲዩብ ጀምረ ካለ ኮሚ ሰብስክራይብ ጉበሩ ሰብስክራይብ ዘለ ይኸይት ረሃዋ ሰሓቅ ረቀት ይለ ክለክሎ ማዓንቲንሽ ዋ እስኪ ቪዲዮ ሊይፈልኩ ራይ አሁን እንት ናይ ብዛዕባ ናይ ጻባ ተዛሪ በኔሬ ገስትራይት ጨጓራ ምናምን ያላችሁ ሰዎች ማማችሁ ወጥ ምናምን ዘይት የበዛ ምናምን ከበላችሁ እንደዚህ ቡጭ ምናምን ያረጋችሁ ከሆነ ምን ታረጋናችሁ ሊዶ ወተት ሊዶ አለ ውሃ ቀዝቀዛ ውሃ ታርጉና ከዛ ባዶ ሆዳችሁ ወደ ጧት መጠጥት ከዛ በኋላ ጨጓራ ያለ ገስትራይት ያለ ምናምን ባንዴ ለሚጠፋ
ሊዶ ወተት በጣም ቆንጆ ነው አሉት። በእውነት ጥዋት ባዶ ሆዳችሁ ጥራሐ ከብድህን ጸባ እዚ ሊዶ ገስትራይት ገለመለ ዘለፍን እዚ ቡና እንዳሰተፍን እንዳሸግረትን ጸባ ሊዶ እዚ ዝበለጸ ጸባ ሊዶ ጥራሐ ከብድህ ጥራሐ ከብድህን ብደይ መግቢ ብደይ መግቢ ብጽጽ ጸብልኩም ቀዝቀዘ ውሃ እንዳለ እንዳለ ነው የሚሄደው። ወላ ሽጋራ ምናምን የሚጠጡ ሰዎቹ ይጠቅማል። ሊዶ ሀሪፍ ነው። ሊዶ ጠጡት። ብዙ አለፋችሁም በቃ እዛ ነበረ ዛሬ ውላችን። በጣም ሀሪፍ ነው። እንደዚህ ከመጣ ሰውማ በስማ በጣም ደስተኛ ነኝ። ማሰው ነው ማሰው ነው ማሰው ነው ያላችሁ በስማ ማሰው ነው የመጣ ቡነት ዋው እንደዚህ እንደዚህ መሄድ ከዛ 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 ሀሪፍ ነው ሆይ ጋይስ ማሽም ከሰው መታወቅ ቆንጆ ነው ሀሪፍ ነው ዋው ቴንክ ዩ ሶ ማች ላይክ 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 ናይ ሰዎች አላችሁ ላይክ ያረጋችሁ የወጣችሁ እንዴት አደረሽ እንዴት ዋልሽ ያሹኝ ወይና ወይንሪ ህወቲና ለይቲ አይኮነን ዲው ወለይቱም በር ሸይጣን ድረሆነ ደሆ ወዋት ሐቅፈቀፍ ሸይጣን ድረሆነ ደሆ ወው ለይቲ ዘሎ ከንዲ ያለ መስለት በላነሽ ኦ በላነሽ ቁጥራ ሰጠችኝ አረረ ቆይ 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 በልዬ ኦ በልዬ ቆይ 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 በልዬ ፈልግሻለሁ ቆይ በልዬ ወና ተጠፊው ቆይ በልዬ ኦኬ ጻኔ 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 እንዳትሄዲ እንዳትሄዲ እንዳትጠፊው ቁጥር ፈዚ ሐንሳብ ጋይስ ሸይጣን ከራፈነ እስቲ 0 0 ተሻተ ሱሳ ፍልክተ ሰምተ ባባለሽ እ እና አ ነ አትሁን እጥቅ ቆይስ አረ ሰላም ሰላም ሁላችሁም ሆት ሰላም ሰላም ለበል ናይና ኦኬ ህይወት ለማዝ ግዴ ለማንሽ ያህል ነው ወይ ላይክ ይወርፋ ለላ ላ አ ነ እ እ ሸ በቃ አጥፊ በላንሽ አጥፊ አግኝቻለሁ በላንሽ መሰንጀር ምናምን ኦ ያ ያ ያ አቤት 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 ወንድም ያ አን ዘሽም ሽም ናትስ ዴት ተሐዘለይ እንዴ ዘብሃል ማአረ ሸይጣን ዘብሃል ይላል አረ ሸይጣን የለም ሸይጣን የለም ጸበል አለና ጸበል ዝተግሪ ሁሉ ጸበል ምን ይዘለ ዝገዛ ሸይጣን አይመጽም እንግዚህ አይዲበር ግለይ ስለዘሉ ይለምር በላነሽ አጥፊ ቁጥሩ ይመጣልሽ አፍ እኔ ወስ ሰፋር ጋር ያለው አጥፊ
ፊልዳሪ ፊልዳሪ ፊዳሊ ፊደል ፊደል ለፊደል ፊዳሊ ሽኩር ሽምቢ ከብድ ይለና እሱ ፊ ፊላዳሪ ፊዳሊ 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 ቆንጆ ፍቅርተ የራፋን ነው ማንተ ፍቅርተ ጥራ የማጠት ነው ማንተ ደኸይማ ወኢላ ተው ወኢላ እንደለ ማንተ ነው ይዘል ኦዋይ ዘነቡ ዘነቡ ቆንጆ መጣሽ ዘነቡ ዘነቡ የዘነቡ እንዴት ነሽ ሁላችሁ ሰላም ናችሁ እንዴት ናችሁ አራራራ ዛሬ በስማ ዛሬ በስማ ማአሰው ነው የገባ ቴንክ ዩ ጋይስ የመጣችሁ ቴንክ ዩ ሰላም እንዴት አደራችሁ ያላችሁ እንደዚህ የመጣችሁ በቃ ይሄን ከከከከከከከከ አሁን ደስ ነው እንዴ መሳቅ ነው እንዴ መሳቅ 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 ቅድም አለፋችሁ ዘፈንኩት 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 በቃ እንዴት አለፋችሁ መሰላችሁ ሰላም ደሽ ይብዛ ዘነቡ ዘነቡ ሉ ሉ ሉ ሰላምታሽ ይብዛ ዘነቡ ወነ ዛሬም ወዳች ሰው ሁሉ አይናቸው አይሁት እዚ ወነት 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 አስቴር ወነት ወ ዛሬ እናንተ በሙሉ ዘነ ያላችሁ አቅፌ ነው ያድረው እዚ ነው እናድረው ሁሉ የኔ ፍሬንድ ያልኩት ማለም ናችሁ ወነት ረህዋ ረህዋ ሽኩር እንግባራ ራያን ወላ ህይወት እንዳለከን አባ ሐፍተ ፈኔ ሀምዛ አገርኔ ታይዳ ሼር ላይክ አረረ ዘለቡ አመትሽ ነው አመትሽ ነው ሼር ላይክ ቡና ለፍሽ ዛሬ ዛሬ ቡና ዝቁጭ ውዬ ጠጣሁት በስማ ከመለከም ቤት አናቹ በልዬ በላነሽ አጥፊ ቁጥሩ ይሄን እኔ አጥፋለሁ እስማም ከአሁን ዘአገበራ እስካሁን ዘአና ተራአኩም ተብላት ዘረባ ግን አና ከምዚ አዚያ መዛረብ ምሰብ ማሐዙት ገለም መዕላል ጽብቅ ያቆ እዚ ኮምፒውተር ስለ ዘይፈልጣም በረ ዘነብ ያለሽሽ ነው ረህዋ ዘነብ ያለሽሽ ነው ረህዋ እንደነ ሸነ ቆንጆ ዘነቡ ረህዋ ሉሉ ሊያ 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 ሚሊ ኮነ ኮደሪያ አኔ ኮደሪያ ትራይሽማ ሀብደኒ ወላ ኢንስታግራም አለት ይላትኒ በአዳመ ከቪድኒ ሽማ ቦነት ፎደሪያ ፎ ሊዶሪ ፊየር ሪፍኑ ኮኔራ ፊየር ጽቦት ኔራ ሀጣሽ አረ በላነሽ ምን ዘለ ያላሽ ወድ ድድድድ ወይኔ በላነሽ ነኛ ነኛ ያለን ረህዋነሽ ይበቀኛል ሀፋፍ ሀፍኒ ረህዋ ሀፍኒ ነሽ ረህዋ ሀፉ ሰግዲ ለሊያ ኦላን ጋይስ በቃ በጽፈን መጽፈን በጣም ተሐብሴ ደስ ይለኝ ወነት ሀጂ እስፈን ከአ ስራህ ፈልክም ስራህ ግበራ ከይዘክም ሳይ ያክለክኒ ምጣኒ ቴንክ ዩ ሶ ማች እንደዚህ የከበራችሁ እግዚአብሔር ያከብራችሁ ከዚህ በላይ ምን አለ እሱንም በቃ ቡና ምናምን አለቀ አሁን ከማታ ሆነን ብር ከሽ ማርገ ነበርኩ ረህዋ ሰላም ወድዬ ኦኬ ረህዋ ረህዋ ሁሉ ሰው ረህዋ ረህዋ ነው እንደም ብሮ እንዴ እኔ ብቻ መሰረ የነበርኩት ለጋም ደስ ይላል ለገናም ለገናም ደስ ይላል እስኪ በዚህ እስኪ በላነሽ በላነሽ ዘነቡሽ ያለሽ ረህዋ ሰላም ይሁን እንዳበለትከ ደሌ እስኪ በዚህ ትንሽ
አይናችን ያጠራ ነው መሰለኝ። ዛሬ በቃ በስማን በዚህ ለፈልፍን እስኪ ቡና ስተፈለንንሽ ሲሆን ቡና ስተያስን ከአማይ ስተያ በእውነት ማይ ከሰት ያለከን አብዘለህን አዋልት ደቀነስቴው ውሃ ጠጡት። ውሃ በደንብ መጠጠት አለባቸው። ውሃ ጠጡት። እስኪ ዛሬ እስኪ ሁላችሁም ብሎ ተከፍላችሁ ብሎ አረ ፍሬንድ ዝ ነበረ ተወደ የሆነ መጣች ማነሽል በቃ ዘትህም ዌልካም ረህዋ ኩላሁም ሰይደልክን አለኹ ዋይ ረህዋ ሀብቴሎም ማዓንቲ በላይነሽ ኩላሁም ማአሰው ነው የመጣ። በእውነት እንደዚህ አይቻላቁም። ወላ እናንተ ገብቼ እንደዚህ የኔ ሰው አይቻላቁም። በስማም ዛሬ አዲስ ሊሆንኩ ነው እንደዚህ የከበርኩት። ውሃ እንዴ ውሃ የለም እንዴ? ታንኪ ሶ ማች። ውሃ አረ ዛሬ የኔ ብቸር እንዴት ነው የወጣው? እንደዚህ ብዬ ነው የወጣች ቤት እንደዚህ ዩቱብ እንደዚህ ያደርጋል እንዴ? አትኝ መልቅል ከሕዘክ ንስራሕ የለውኩም። ዘነነሽ ዘነበሽ እየ ኣረማኖ ረህዋ ፊደለይ ረህዋ ኢላ ልብ እንዳሰደዝያ ፊደል ኣሽምከ ሓቀምሽ ማንታይ በቃ ማታ ወ ረህዋ ሃፍቴ ወ ማታ ክንደይ ሰዓት መሲልክ ረህዋ ክንደይ ሰዓት መሲልክ በቃ ሓቂ ክንኽል ሰዓት ሰለስተን ፈረአና ለ ደሓን ሕደራ ቴንኪ ጋይስ እንደ የከበረች ዩኒ እግዚአብሔር ያክብራችሁ። በጣም ረህዋ እስኪ ቲክ ለሪያጋው ናርገው ኦኬ ረህዋ እስኪ ቼክ ናርገው ያለች ነው ልሉ ቁጥሩ ያዝሽ ያ በለሽ ይዘው አለው ቁጥሩ ይዘው አለው እንዴ በደንብ እዚህ ጽፌው አለው መሰንጀር ኢሞ ወይ አለኝ በኋላ ጠዋት ደውልሻለሁ አንሺ ብቻ ደውል አለሁ። ረህዋ አህለኪ ላትኒ ረህዋ ሓቃያ ለይቱ ኮይኑ ረሃዊት የአክል ልክ ቡና ሰቴ ድቃስ ኣብ ያነ ቡና ሰቴ ይሞለኪ ኦኬ ሞ ኦኬ እሺ ደውል ኣለው እኔ ቡና ሕጂ ሰቴ ወላ በዚ ጀዋና ሙሉ ሰቴ ሕጂ ይድቅስ ከማነት ላዳፈለሽ ልጻፍልሽ ኮሜንት አረና ለማንስ ኮሜንት ዘይብሉ ገይረ የሎ ነው ተረዳ እናንተ ዘይፈለጥ ኮን እኔ ኮምፒውተር በራሴ በደንብ ያችለም እኮ ዝም ብዬ ነው ሰው ገብቶ ብዬ ነው የገባሁት። በስማ ረህዋን ማግኘት አረ ተሳቁ እንዴ ትምህርት የለም እንዴ ሀገራችን አይተማር ነዚ እኮ ትንሽ እንግሊዝ ነው የያዝን እንዴ እርጅና ለእርጅና ለ ከልጅ አለ ከልጅ ጋር የዋልሽ እንዴት ነው እርጅና የኔ ቆንጆ እናንተ ገና ናቸው በእናንተ እድሜ ቆንጆ ሀገር ምናምን መጣችኋላ አደነ ትዘዋለች እኛ ግን ዝም ብለን ትምህርት ቹቸር አይተን እንመጣው መምህሮ አይተን ፊታ ምናምን ነው እንመጣው። እዚህ ምንም ኦ አይ አንድ ትግርኛ ሰማዕት ሆንኩ ትግርኛ ፈዕልን ማለት ሰማዕት እንደ መሰለ እንዲያው ከዓ ስለ ፍዕል ላይ ልኮይ ኦ አይ አምሓርኛ ክእል እየ እኮ ጽቡቅ ነይረ ፈልጥ ድኸይ ጽቡቅ ገይረ ፈልጥ ነይረ ኣምሓርኛ
قال حمارة كويانة فلتني قال حمارة يعني حمارة توليدي قال حمارة حمارة زفلت أسب ما نارلو قال حمارة يعني حمارة حمارة حارنا فلت إغرط أهيو قلت في أيو إن شاء الله جزي نوح نوح والله في أوه حمارة طب أم حالني أفلت نيرة قدم قدم طعم جزء طعم جزء خلوه راه بتاعي سودا حيش انت ده نفس الكلام على اللي نرى حمارة تولي ده سحر هذا مسحة صبو يسحة زيار أنت من رهوة من رهوة بهالكامات أهيلو بزي سب لايك أوه إشي أرجي سكارجي أرجي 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 لايك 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 أرجي تسكي Thank you وي انت ارغن دي وارغن بونت مستفن كا انت كبز من انت يدلخ حجب زي اذلخ مو لهن وقال قال ناي قال اي مرعف عد مكنه ارغن نمبر انت يا بيبي تحطو السكرا يا اسكي كبز بله كبز بله ارغان ارغان سمعت انت ذا ارغاني انا سايره لفوان سمعت لا ذا ارغان ذا ارغان قدر فلكني حق صباح مزلو انت انت حوت مسلك انا دي حرج زاتو حنت قدام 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 نغبالو كل قدام قدام لازم ماتا ماتا بيقي نو سغاب سبسكرايب ني ميوقا واو ما شاء الله ما شاء الله حبيبتي انا ما شاء الله زين قدني يني قمم قنجي يوم كو بسلام اتاش ثانك يو ثانك يو اسبي اسبي اسبيك عربي يا انا بحكي عربي حبيبتي انا ثانك يو اي سبيك عربيك اي سبيك تجرنيا اي سبيك امهرنيا اي هاف ثري لانجويج راهو حملتكم ثلاثه قنق اخلط انت مس انجلش اربعته انجلش مو اي اي اقميت له في البنك تيب تيب بيتيب ايش واي بس ما بس ما مسكلك لك وسلامه كم بدك انا عاد راهو قايل لي تي لا انت راهو لي تي بوينتي كي حقها يا أكل حجي سيزي مستعنا بس ما مستعنا بيكينا بس ما اسكسكم رهوة مثل الرهوة هايلي يوتيوب عليك دي جير لك ده فوان سبسكرايب هقبر لك ده رهوة هايلي فتشي هقبر لك جير لك فوان كأخل فتشي اسك يا تانك يو حمز جير كنت حق ذان ده لهم أنا أمرقها بلكني مرقها بلكني بلا دحان حضرة تانك حبيبتي أنا Thank you. طيبة أنت طيبة حبيبتي أنا ما بنت سعد عربي كنت سعد عربي حسي. Thank you. طيبة بس أنا بحكي عربي بس مش بقرأ ب. بس كلام. واو توني سري توني سري واو. Like, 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 like. Wow, Habibti. Thank you, Habibtana. Thank you. Thank you, mashallah, mashallah. Thank you. I'm going to say hello, I'm welcome. I'm not alone. There's a little bit of a little bit. I'm going to say hello. What is that? What is that? What is that? بونت نقدر ما تشوف زاري عارف ما النت يوتيوب أوت أشبيه بق أسر جزء أسر جزء أيه هو تنو عندي بدنيا تشين عندي عندي قطط
አቤት አቤት ቴንኪ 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 አረ አረ ዝይላክልኛል እንዴ ሰውደ አረብ አረ በጣም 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 አሪፍ ዋው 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 ቴንኪ ዩ በስመ አብ 30 ሙሉዋት ነው ልወጣ ነው 30 ላይክ ከሆነ ትወጣለሁ 30 ሩባት እስቲ 30 ሙሉዋት 30 ሙሉዋት ሰላሳ ሰላሳ እስኪ የሆነ ነገር እንላክላችሁ ብዬ ነው። ጊፍቲ ጊፍቲ ምን እንላክላችሁ? ቡና ተጠጣ፣ ውሃ ስጠጡ፣ ውሃ ጠጡት። ምን እንደና የሚደረግ ዋዋዋዋዋ ናይስ ቦነት። ስድስት ቀረ፣ ስድስት ቀረ፣ ስድስት ሰላሳ ሀያ አራት አለ። ሰላሳ ከመላ ወጣለሁ። በቃ አርጉት። ቴንኪ በአረሃዋ ሁላችሁም ቴንኪ ው ዛሬ በስመ አብ ደስተኛ ነኝ። በስመ አብ እንደኔ እናንተ ኦ ቤቢዬ ቆንጆ ላይክ ሼር ቴንክ ዩ ሲስተር። ናንቺ እየጠበቅኩ ነበርኩ ብር ንዘጋ ብዬ ነበርኩት። ዛሬ ትንጠያልኩት ናንቺ እየጠበቅኩ ነበርኩ። እንኳን በሰላም መጣሽ የኔ ቆንጆ የኔ ቆንጆ። አበባ ይዜ ተቀብለሻል? አበባ ተቀበለ የኔ ቆንጆ። ደስታ ልቤ ላይክ ሳብ። ወይኔ አዲስ አዲስ ሰዎች ካላችሁ ሰብስክራይብ ኮሜንት ዛልኝ። ሌላ ቪዲዮ አለ አይደለ? ኮሜንት ዛተውና እዛ በኋላ መጥቼ ሰብስክራይብ አድርግላችኋለሁ። እሺ በእውነት ቴንክ ዩ ቤቢ አስበሮም ቴንኪ ቴንኪ ሶ ማች ዋው። ግን ቤቢ ምንድን ነጭ ነው የምትመስል? ነጭ ነሽ እንደ ያለ ነው። እኔ እኮ አንዳንድ ጊዜ እፈራለሁ ነጭ እንዴት ነው ማግኘት ይችላለች ያልኩ ነበርኩ። በትመግላል ቤቢ ቢቢ ነጭ ነው የምትመስል። ኦ እስኪ ታጠብ እስኪ። በቃ በቃ እንኳን መጣሽ፣ እንኳን ሰላም አደረሽ፣ እንኳን ሰላም ዋልሽ። በችኝምበር እኔ ሆነ አሁን ሳሶስ ካናዳ ስንት መሰለሽ ያለው? ካናዳ ነው ያለሁት። ኦሞስ 4 ሰዓት የሌት ነው ያለው ተሁን። ቴንኪ ሶ ማች እንኳን መጣሽ። ቢ ቢኮር ጂም ቢቢ አስሞረም እየጻፈልሽ ነው። ኖ የተነሽው አሁን ነው የተነሽው ያለሽሽ ነው። ቢኮር ጀም ቢቢ አስበረው ነው የተነሳሽ ያለሽ ነው። አበባ ላከሽ፣ አበባ ያላከሽ ነው። አበባ አበባ ያርግሽ እግዚአብሔር። አበባ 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 ገንዘብ ምናምን ይምላሽ። ዩቱቡ አይዞሽ የኔ ቆንጆ። ዛሬ እንደዚህ ያደረግነ ቡና ጠጣን። እኔ አዲስ አመት ነበር ሀገራችን። ቴንክ ዩ ራህዋ ትርፊ ዩ ሂዊ እዚ ኦኬ ዩቱብ እንታን ልክ ከደሊዮ ሞ ከገብረልኪ ቴንክ ዩ ራህዋ ሀፍተ ጌርክለ ለህወ ጌርክለ ለህ ሰብስክራይብ ቴንክ ዩ ቴንክ ዩ ሲስ ብጣዕሚ እንዳመስጎንኪ ከም ጌርክን ሓግዛኒ ስለም ለሐገስ ከነና አመን ተሐገዘኝ። ጻዳ ጻዳ እንዴት አርግ ያገዝሻል? ሰብስክራይብ ነጮ አያገዝሽም አይደለ? እኛ ነው የምንታገበዘው። እኛ የምናገረው አማርኛ ትግርኛ ነው አይደለ? እኛ ነው እኛ በራሳችን በራሳችን የምንረዳደው። ማንም ነጭ ሰብስክራይብ አያርግሽም እውነት። እኔ በዛ ነው። ከዛ ከሆነ ሰብስክራይብ እምቢ ካላችሁ እንግሊሽ ያስቀመጥኩት አለ፣ እሱን አወጣው ነው በቃ። ምን እናርግ? ዲፖዚት ብዬ ያስቀመጥኩት እርጅና ምናምን የሚጠቅመኝ ብዬ ያስቀመጥኩት ነበረ እንግሊሹ፣ እሱን ማውጣት ነው። ነቢ ምን ይደረግ? ሰብስክራይብ እምቢ ካሉት በቃ በእንግሊሽ ይቀየራል ፕሮግራሙ በእንግሊሽ። የሚያኩት እንደረራራ እኛ ራሳችን ራሳችን ለሰብስክራይብ ኦ እንኳን በሰላም መጣሽ። ሰላም ቻናል
Thank you. Bikoro, Jema, Bibi, Eve. Okay. እንደዚህ ነው ያልኩሽ ቤቢ አይደለ እንደዚህ እንግዲህ እኛ ሰብስክራይብ እናንተ ያግዛችሁ ማን ያግዘኛል ማንም ነጭ ምን ሆኖ ነው ነጭ ነኝ ማግዘኛ አይደለ ነኛ እኔ የሚመስለው ነው ማግዘኝ ሰው ዝብን ወደ ገረቡ አሉት አይደለ እናንተ ማራደሽ ሰው ዝብን ያገረቡ ነው እኛ ራሳችን መወደድ and so when the machine yet a shagger magas hetachin yet a shagger magas and the zindas yarrow is gabby here line a marriage. Hm? Maybe was in a behi what in the mask. Wow, so the Arab Huntano suit. But my YouTube, but Marhaba Habitana Marhaba Kim Hali Kinte Masala. Habib Dana, thank you so much. Thank you. Ah, there's another pushback. And does he MB Carlot, but and does an amount of what the bank who Finnish bank has come up with number with English, what the original city that money be, but amount of MB Carlacho, I don't know, but I'm in the dark. Thank you, Habibi. Subscribe. Thank you so much. Thank you. Are sa'at honal zare buunat germashan ma asone gaba buunat. Muunat ma aso. Sun sa'at ni gaba. Sun sa'at. Okay. Bu ini u. Nagat gibi anchi gibi nagat anchi gari ulalo. Fatuma YouTube, مرحبا حبيبتي مرحبا بيبي بكم جماعة بيبي أسمراء مرحبا أنا بحكي عربي كيما بس إيه سعودة عربي اليوم زين إن شاء الله كيف أنتم كيف حالكم كيف الشغل حسا كيف الحال السعودية العربية كويسين ما شاء الله أنا بحكي عربي كنت بالسودان بحكي السودان واشتغلت بالسودان مع ناس عربي مدام كنت بشتغل العيال بمسك العيال أربع عيال كنت بمسك مش سوداني بس دين جعلي maybe جعلي yeah. بحكي اشتغلت one year بعدين جينا هنا ما شاء الله yeah. من نفسك في تزالة بابي زاري ملوك أني والكو تنكي سوما شيمت أچو بات أم تنكي بات أم يمسكنا تنو لايك شسكرايب يارغاچني بات أم يمسكنا تنو بونات كبرست أچو ني هونكو زغابير براسو يملا لاتشو إنانتا ياسب أچو زغابير براسو ملوك ترغيست أچو ياسب بلب أچو متارو يالكو يوتوب أچو እግዚአብሔር በራሱ ይቅናላችሁ ማለት ነው ይቅናችሁ አዛችሁ እንደ ቦነስ ዩቲዩብ ቀለል ስራ አይደለም እንደዚህ በዚህ ስራ ያረጋችሁ በዛ ዩቲዩብ እየሰራችሁ በጣም እንደዚህ ምታርጉ ያላችሁ ሰዎች ቦነስ እግዚአብሔር ያግዛችሁ ቦነስ ቀለል አይደለም ከስራ ከዛ ዩቲዩብ ትንሽ ቦነስ አላህ ይስጣችሁ እኔ ቦነት እንግራቻለሁ አይዛችሁ ተታወታላችሁ በራሱ ሁሌ ጸሎት ምናምን አረጉት በያላችሁ የምትሰሩት ምናምን ቴክር ያረጋችሁ ለታችሁ ወደማችሁ አይዛችሁ ያ ነገ ግብስክ ቢብዬ ዛሬ ሰብ እዚ ፋጡማ ከ በኋላ
ወይ ወጥ ከገባችሁ ገባችሁ እገባለሁ ከእናንተ አሁን በቃ ማታ ሆነ ዳናደሩ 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 ጋይስ ዳናደሩ 4 ሰዓት የሌት ነው ያለው 4 ሰዓት ጠዋት እነሳለሁ ልጆች አሉ ወስማ እንደዚህ የሰከርኩት ነው ይመስለው ጠዋት ምንነሳ እንደዚህ አረ ዩቲዩብ አረ ይመቀርኝ ነበር በእውነት ይቀር ነበር እንደዚህ ያርጋል እንዴ ሶፋ አይመጣ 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 ነገ ዝቼ ጋር ባል ሁሉ አላችሁ እዚ ሁሉ ዛሬ በጣም በስማ ዋው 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 ስክስክስክስክስክስ ማሻአላህ ማሻአላህ አረረረረረ አረ ሰብስክራይብ ኦ ማሻአላህ ቴንክ ዩ ጋይስ ቴንክ ዩ ሼር ሰብስክራይብ ዘበበኩም በጣም ቴንክ ዩ ለማስገና አይና በጣም Thank you so much. Shukran alaykum. Yeah, shukran, shukran, shukran habibti ana kullakum. Antum tusa'idu an-nas, ma sha Allah. Wa salamiya, thank you. Salam, thank you. Manum bit al-lid. Al-lihadkum. Oh! Bazaar ekini garbatash. Thank you. How anyone doesn't have a horoko? زادرس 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 لايك لايك يا ركوت بقولو بقى شجر قالو بقى زي سبسكرايب ياركاتشو سوتشو يمرطال زهر الله زهر الله لكن بابي من مسالش سبسكرايب اذا ذا تاغيني يالش يهونه نغير في يالش بوحالا كل ماتا ماتا سبسكرايب وندال لي مننسب ونت وندال لي مننسب دي تصاغم يالن دي ከስ ከስ ዘናንሁት ከናንተ ከተጫውትኩት እናንተ በቂ ነው እዚ ጭንቀት ብቻ ተውት ይመጣ ሁሉ ይመጣ ለኛ ያለው እግዚአብሔር ማንም አይሄድም እሺ ቴንክ ዩ ሂዱ በቃ አምስት ሰው አላችሁ በቃ አምስት እስኪ 30 ሙሏት እስኪ ላይክ ላይክ ያርጉት 30 ሙሏት እስኪ 30 ያርጉት ይሄድ ሰላስ አስተርወ ቴንክ ዩ ሶ ማች ቴንክ ዩ ባይ ባይ ሰብስክራይብ አድርገሻለሁ አረ አረኩማ ማ ሰብስክራይብ ያረካችሁ ቴንክ ዩ ሶ ማች ቦነ ቴንክ ዩ ክብርስት ለይ ቴንክ ዩ ቴንክ ዩ ሶ ማች ቦነ ቴንክ ዩ አግኝቻለሁ ቦነ አግኝቻለሁ ግን እንዳይሄድም ብር እኔ አግኝቻለሁ ሰብስክራይብ ሀሪፍ ነው ደስ አለኝ ነው ዛሬ ምዘጋው ቤቴ በሰላም መጣችሁ በሰላም ወደ ቤታችሁ ግቡ ነው ይበላ አባታችን ቴንክ ዩ ሶ ማች ቤተርፊ ዩ ዋይ ቴንክ ዩ ቴንክ ዩ ፊደለይ ቱ ፊደለይ ቴንክ ዩ ቴንክ ዩ ሰላም አስመሮም ቹ ቻው ቻው ሀቢብቲ አና ቻው ሀቢብቲ አና ሁሉም ሀቢብቲ አና ባይ ባይ ቡናው እንደዚህ ያለፈችው እንዴ ቡናው አለፈ ባይ ቴንክ ዩ ቴንክ ዩ ሶ ማች ቴንክ ዩ ሶ ማች ቴንክ ዩ ባይ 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 ቴንክ ዩ ሰብስክራይብ ላይክ ዝገበርኩም በጣም የመስገንኩ ነው ቴንክ ዩ ቴንክ ዩ ቴንክ ዩ ሶ ማች Thank you. Bye. Bye, bye, bye. Bye. So, click the door of one of them. Yeah. Thank you. Bye. Bye.